በጨለም ልብ ስለ ንጋት ማሰብ ሳይተኙ ከመቃዠት በላይ ነው ብሎ ማሰብ ትክክል ነው። ሰው ማየት የሚጀምረው ከልቡ ነው። የልቡ አድማስ በብርሃን ሲገለጥ ያኔ ጋዱን ዓለም ማየት ይችላል። የጋሽ ግዛቸው ልብ ላይጠገነው ነው መሰባበሩ፣ ዳን ባይለው ነው። የማይድን ቁስል ደግሞ ምንጊዜም ያመረቅዛል። ዛሬም ጋሽ ግዛቸው ሐዘን እንደ ተጫጫናቸው አሉ። እራታቸውን በቆሎ ቆልቶ ሊበሉ እሳቱ አልየያዝ ብሏቸው ተበሳጭተዋል። እንክርት ምድጃ ላይ ያለውን እሳት እፈፋሉትና ብልጭ ሲል ትንሽዬ ብረት ምጣድ ትንሽዬ በቆሎ እንደያዘች ከመሬት አንስተው ጣዱበት። በሐሳብ ሰርገኛ ተከበው ትንሽ በብረት ምጣድ ላይ ጣል ያደረጉትን አንድ ፍኝ በቆሎ በነብስ በድንነት ወደ ግራ ወደ ቀኝ ያማስሉታል። ወዲያው የሐሳባቸው አድማስ ሰፍቶ የሚቆሉትን ቆሎ ረሱት። ይባስ ብለውም በቀኝ እጃቸው አገጫቸውን ተደግፈው ለሐሳባቸው ተደላደሉ። ከማይታየው ዓለም በንቃተ ሕሊናቸው እትየበለጡ ሲጠሯቸው ላፍታ እንኳን ሳያንገራግሩ እየሮጡ ሄዱ። በሞትና በሕይወት ባለ ሰው መሃል ንቃተ ሕሊና ልክ በልጃቸው ዘመን እንደተፈለሰፈው የስልክ መገናኛ መስመር ያህል ጥሩ አገናኝ እንደሆነ እስከ ዛሬ ገብቷቸው አያውቅም ነበር። ከስውሩ ዓለም እትየበለጡና ባለቤታቸው ጋሽ ግዛቸው ተገናኝተው አዲስ ዓለም የመሠረቱ ያልተሰማቸው፣ ቃናው እልባቸው ድረስ ሰርጾ ስሜቱን ሲያጣጥሙት ይሰማቸዋል። ማንም ከሌለበት ከተራራ ግርጌ ስር አሞራ ክንፍ የሆነ ዳስ ቤት ይገኛል። አካባቢው ጥቅጥቅ ባለ ደን ተከቧል። ከዳሱ ቤት ዙሪያ ሰፊ ገላጣ መሬት በተለያዩ አትክልቶች የገነት ደጅ መስሏል። ከዳሱ ቤት ፊት ለፊት ደግሞ በአማሩ አበቦች ተጨንቋል። የሴት አኩሪው በረጃጅም ቄጤሞች በቅርጽ በተከረከሙ የጥድ ክርክሞች ቀይ፣ ነጭ፣ ቢጫ የወይን ጠጅ የጥቁር ድባብ በሆነ ቀለም ባሸበረቁ አበቦች ፊት ለፊቱ ደምቋል። ቤቱ ዙሪያውን ካጠረው አጥር ወጣ ሲሉ ቁልቁለት አለ። ከቁልቁለቱ መጨረሻ በሸለቆ መሃል ከቅርብ እንደመነጨ የደጋ ምንጭ ውሃ ኩልል እያለ የሚፈስ ንጹሕ የወንዝ ውሃ ይፈሳል። ወንዙ አጠገብ ሲደርሱ እንደ መድረክ ያለ ሰፊ ሜዳ ነገር ይገኛል። እሱም ዳርዳሩ በተለያዩ ቄጤማ አበቦች ታጅቧል። ከእሱ አንስቶ እስከ ቤታቸው ድረስ ዳገቱ መወጫጫ በረጃጅም ዛፎች መሃል ብልሃተኛው ግንበኛ በጥበብ የሠራትን ቀጭን ሜጃና መመላለሻ የተሠራች ውብ መንገድ አለች። በመሃል ራቅ ራቅ ብለው የተሠሩ መቀመጫዎችም አሉ። ይቺው መንገድ በረጃጅም ዛፎች መሃል መሆኗ በጥበብ በመሠራቷ ይቺ ወደ ገነት የምትወስድ መንገድ ነች ብሎ የማያስብ ይኖራል ለማለት ይከብዳል። ታዲያ ቀኑ ላይ ጋሽ ግዛቸው ከዱር ሲመጡ ባለቤታቸው እትየበለጡ አትክልቶቹ መሃል ቆመው በፈገግታ ታጅበው አንዳች ነገር በትኩረት ይመለከታሉ። ጋሽ ግዛቸው ወደ ግቢ እንደገቡ ወደ ቤትም ጎራ ሳይሉ ቀጥታ ወደ ባለቤታቸው ነበር ያቀኑት። ኋላም በእጅጉ ሲቀርቧቸው እትየበለጡ ግን ቀልባቸውን ከያዘው ነገር ላይ ዞርም አላሉም ነበር። ቅዝቃዜ ያዘለው ንፋስ ሳይሆን አይቀርም ከሐሳባቸው ሲነቁ ያን ሁሉ ብርሃን ያለሙት ገሃነም ውስጥ ሆኖ እንደነበረ ነበር የተሰማቸው። ምክንያቱም ጊዜው ከመጨለሙ ባለፈ ጦር ወደ ዓይን ቢወረወር እንኳን የሚያሳይ አልነበረም። ወዲያው አካባቢያቸው እንዳበሱና ክብሪቱን ሲያገኙ ፋኖሳቸውን ለኮሱ። ከስምምናቸው በፊት ሥራ ይዘው እንደነበረ ይህን ጊዜም ነበር ትዝ ያላቸው። የጀመሩት ሥራ ታዲያ ሲመለከቱት እንደተጀመረ እንኳን ሆኖ አልነበረም። እሳቱ ከመጥፋቱ በላይ የምድጃው ቅዝቃዜ እንኳን የተለየ ነበር። ብረት ምጣዷን ቀና አድርገው እሳቱን ሲመለከቱት እሳቱ ጠፍቷል። እንደገናም ለማያያዝ ቢሞክሩም እጃቸውም ሳይቀር እየተንቀጠቀጠ ጭምር እሳት ማያያዙ ሊሆንላቸው አልቻለም። የእሳቱ ያለመያያዝ አይተውት ከማያውቁት ግን ደግሞ የሚመኙት አይነት በምናብ ዓለማቸው ካዩት ዓለም ሳይፈልጉ በመውጣታቸው የተሰማቸውም ቁጭት ተደማምሮ
እጅጉን ተበሳጩ። እሳቱን ለማያያዝ ሞከሩ። ያም ሆኖ እሳቱ ግግም አለባቸው። ተዉትና ልብ ብለው ምድጃውን አዩት። ንዴታቸውም ድንገት ብልጭ ብሎባቸውና ተናደው ብረት ምጣዷን ፍንችር አድርገው ወረወሯት። እንክርት ምድጃዋንም በእግራቸው ጠልዘው ፈነቸሯት። በጣም ተበሳጩ። ቡቡ የሆነው ሆዳቸውም አልችላላቸውና እንባ ተናነቃቸው። ማልቀስ ጀመሩ። ከተቀመጡበት ቀስ ብሎ ተነሱና ከግድግዳው ላይ በአቧራ ላይ የሸረሪ ደር የተደራረበበትን ገና በአፍላ ዕድሜያቸው ባለቤታቸውና አስራት ልጃቸውን አቅፈው የተነሱበትን ፎቶግራፍ ከግድግዳው ላይ አውርደው ተቀመጡና ፎቶውንም ልብ ብለው እያዩ ስቅስቅ ብሎ አለቀሱ። ወዲያው ደግሞ በጣም እንደማሳላላቸውና ደጋግመው አሳሉ። ራሳቸውን መቋቋም አቅቷቸው ወደ መሬት ሸርተት ብለው ወደቁ። ራሳቸውንም መቋቋም አቅቷቸው ነበር። እንደምንም ግን ተነሱና ወደ አልጋቸው ላይ ወጥተው ተቀመጡ። ሳሉ ግን ቶሎ ሊተዋቸው አልፈለገም። የደፈረሰ ነገር ቆይቶም ቢሆን መጥራቱ የማይቀር ቢሆንም እንዴት እንደሚጠራ ማወቁ ግን ግድ ይላል። አስራትና ተሾመ እያወሩ መጡና አስራት እቤቱ ጋር ሲደርስ ወደ ውስጥ ሲገባ ተሾመ በር ላይ ቆመ። አስራት ወደ ውስጥ እየገባ ዞር ብሎ ተሾመ ሲያየው ቆመዋል። ግባ እንጂ አለው። ሰሞኑን በተፈጠረበት መጉላላት ምክንያት ፊቱ ገርጥቷል። የአስራትን ችግሮች እንደ ራሱ ተመልክቶ ደፋ ቀና የሚለው ተሾመ አሁንም የአባቱ በጠና መታመም በእጅጉ ስላሳስበው ወደ እሳቸው ጋር ይዞት ለሚሄድ ስለተቻኮለ ምን አደርጋለሁ፣ ይልቅ ቶሎ በልና እንሂድ አለው። አስራት መላ ሰውነቱ ዝሏል። እንቅስቃሴ ሁሉ የግዱን ነበር። ቢሆንም ማመንታ ስላልፈለገ እሺ በቃ ብሎት ወደ ውስጥ ሲገባ ተሾመ እዛው ውጭ ቆሞ አስራትን ሲጠብቀው ድንገት ደግሞ በላይ መጣ። ሰላምታ ተለዋውጠው በላይ ምን ነው አስራት የለም እንዴ አለና ጠየቀው። አረ አለ አለ ተሾመን ፈጠን ብሎ። ታዲያ ምን ሆነ ነው ውጭ የቆምከው? አይ ስለምቸኩል ነው። ውስጥ ገብቼ ከተቀመጥኩ ደግሞ ቶሎ አንወጣም ብዬ ነው አለ። በላይም የት ልትሄዱ ነው ሲልም እንደገና ይጠይቀዋል። አባቱ ጋር ሄደን ነበር እና እንደምንም አስታረኳቸው። እንዳጋጣሚ ሆኖ ደግሞ በጣም ታመዋል። ልናሳክማቸው ሳንቲም ከቤት ሊወስድ መተን ነው። ጠዋት ግን የት ሆነ ነው ስደውልልህ አይመቸኝ የሚያልከኝ ሲል ከመለሰለት በኋላ እሱ መልሶ ጠይቀው። ሰሞኑን ከነሱ ስር ቀረት ቀረት ማለት የጀመረው በላይም ስራ ላይ ሆኜ ነው፣ ቦዲዛፕ ሆኜ ላለው እባክህ ሲል እስከ ዛሬ ያልነገራቸውን ገጠመኙን ለተሾመ ሹክ አለው። ተሾመም ግር ብሎት አልገባኝም፣ የምን ቦዲ ዛፓ አለው። በላይ ደግሞ ለይነዋኗ አዎ ተጃለስኳት እኮ አለ ፈገግ በማለት ጭምር። ተሾመ ሰሞኑን በላይ ከእነሱ እየተነጠለ መዋሉን ልብ ያለውም አሁን ነበር። ሆኖም ይህንኑ ምክንያቱን ለመረዳት ሲልም እግረ መንገዱን አጢኖ ይጠይቀዋል። ንግግሩም ግራ ገባውና ግራ በመጋባት ልብ ብሎ እያየው በመወዛገብ ጭምር አይ የምትለኝ ነገር አልገባኝም አለው። በላይም ተሾመን ማስረዳቱ እንደመታከት እያለው እሱም አውቃለሁ ለአንተ ለማስገባት ቀላል አይደለም። እሺ ሀብልን ተጃለስኳትና ጥሩ ጓደኛሞች ሆንን። እሱን ነው በቃ ገረዷም ልትለኝ ትችላለህ አለና አሁንስ አልገባ ይሆን ብሎ በማሰብ ተመለከተው። ተሾመ በጥርጣሬ አይነት ነገር ተመለከተውና አሃ ነው እንዴ ደግሞ ልብ ብሎ በማሰብ ተመለክቶት ይሄ አካሄድ ግን ሰላማዊ አካሄድ አይመስልም ሲል በስጋት ጭምር እሱንም ተመለከተው። የተሾመ ስጋት ያልገባው በላይ ማለት
ምን ማለት ፈልገ ነው? በማለት መልሶ ጠየቀው። ማለትማ መልሶ ለማጥቃት ልትጠቀምብ እንደሆነስ? እኔን ተጠቅማ አስራትን እንዳታጠቃው ነው ስጋት? ብሎ ጠየቀውና ልብ ብሎ ተመለከተው። ተሾመም አዎ ሲለው፣ አይ እንደሱም አይሆንም። ይህን ያህል እንዴት ብታስበኝ ነው እንደዚህ የምትለኝ? አይ ጓደኛዬ፣ ደስ ያላለኝ ነገር አለ፣ ይቅርብ። ያን ያህል አትስጋ፣ አስቤበት ነው። ደግሞም ወይ ከደና ተወለድ ወይ ከደና ተጠጋ አደል ተረቱ። እንደምታውቀው ካለው ቤተሰብ አይደለም የተፈጠርኩት። ስለዚህ ያለኝ አማራጭ ይሄ ነው። እንደምታስበው አይሆንም፣ ምክንያቱም እኔና አስራት የተለያየንን አስተሳሰባችንም ጭምር። ነገሩ ያልተዋጠለት ተሾመ ያልወደደውን የበላይን ድርጊት መጨረሻው ምን ሊሆን እንደሚችል በውስጡ እያሰላሰለ እኔ እንጃ ብቻ እንደ መሰለ አለው። አስራት የቆየውን ያህል ቢቆይም በመጨረሻ ልብሱን ቀይሮ በፌስታል ደግሞ የሆነ ነገር ይዞ ሲወጣ ተሾመና በላይ ሲያወሩ በላይን አየውና፣ እንዴ በላይ መታል እንዴ ካለው በኋላ ሰላምታ ተለዋወጡ። በዛው የራሳቸውን ወሬ ሲጀምሩ ተሾመ አቋረጣቸውና፣ በቃ በቃ የቀረው ሌላ ጊዜ ታወራላችሁ፣ አሁን እንሂድ አላቸውና ተያይዘው ሄዱ። ምናልባት ተንከባለ የወደክበት ጥልቅ ሸለቆ 10 ዓመት ፈጅቶብ እንደሆነ እንደገና ተነስቶ ለመውጣት ደግሞ 70 እና 80 ዓመት ሊፈጅብ እንደሚችል ማሰብ አለብ። ታዲያ ብልህ ሰው ምንጊዜም ወደዚህ ሸለቆ ላለመውደቅ ይጠነቀቃል። ቢወድቅም እንኳን በቅርቡ ራሱን የሚያተርፍበትን ብልሃት ይፈልጋል። ይቺ ዓለም ሸለቆዋ ብዙ ነው እና ታዲያ ማንም ሰው በየትኛውም ጊዜ ሊወድቅ ይችላል። እናም ያኔ የሰዎች ጸባይ እንደዚህ እንደ ተረት ይሆናል ማለት ነው። የጨው ግግር ሲናድ ሞኝ ይስቃል፣ ብልጥ ግን ያለቅሳል። ተስፋ የቆረጠ ልብ ያለው ሰው ደግሞ በዛው በሸለቆ ውስጥ በባርነት ሲማቅቅ ይኖራል። ብዙዎች ነፃነት ነው ብለው በሚያምኑት ነገር እንኳን ባሪያ ስለመሆናቸው አያውቁምና ነው። ታዲያ አስራትም እንደዚህ ባለ ሸለቆ ውስጥ ገብቶ ሲዳክር ይታያል። ማንም ሰው ባሪያ ሆኖ መኖር አይፈልግም። ይሁን እንጂ ታዲያ የሰው ልጅ በቀጥታም ሆነ በተዘዋዋሪ በአንድ ነገር ባሪያ መሆኑ ማይቀር ነው። ሕይወት ራሷ የተፈጥሮን ያህል ውስብስብ ነችና እሷኑ አጉል ቦታ መንካት አዙሪታም ለመሆን መፈለግ ነው። ታዲያ አስራትም እንደዛ ነው ያደረገው። እችን ሕይወት የማይነካ ቦታ ነክቷታል። እንግዲህ የመዳኛው መድኃኒት ወዴት እንደሆነ ማን ያውቃል? ብቻ እስከ ጥልቅ ተንከባሉ መውደቁ ተቅበዝባዥ አድርጎታል። የፈተናዎች ጎርፍ ሁሉ ማረፊያ ሆኗል። በእርግጥም እንደ ነገሩ ከሆነ ላለማበድ ምንም አይነት ዋስትና የለውም። ጊዜው አልፎት እየነጎደ ነው። እሱም መባዘኑ ቀጥሏል። የእያንዳንዱ ሰው ሕይወት የራሱ የሆነ የሐዲድ መስመር አለው። ሕይወትም በከፊል በሐዲድ መስመር ላይ እንደሚጓዝ ባቡር ትመስላለች። ባቡሩ ያለ ሐዲዱ ህልውና የለውም። ለዚህም ነው ባቡርን ያለ ሐዲዱ ማሰብ ከባድ የሚሆነው። አንድ በሐዲድ ላይ የሚሄድ ባቡር እስከ ሐዲዱ መጨረሻ ድረስ እንዳሻው መንሸራተት ይችላል። ከሐዲዱ መጨረሻ በኋላ ግን በፍጹም ሊንቀሳቀስ አይችልም። ታዲያ ከዚህ ነገር በኋላ ግን የባቡሩ ሹፌር ከባቡር ወርዶ ወደ ፈለገበት ስፍራ በእግሩ መንሸራሸር ይችላል። ባቡሩ ግን ይህንን ሊያደርግ አይችልም። ሾፌሩን ለዚህም ነው የባቡሩ አእምሮ ነው ልንል የምንችለው። የሰው ልጅ ሐዲድ ጊዜ ነው። በጊዜ ላይ ደግሞ አንድ ሰው በትክክል ሊራመድ ከፈለገ ስጋውንና መንፈሱን ብሎም ነፍሱን የሚመራለት ሾፌር የሆነ አእምሮ ያስፈልገዋል። አንድ ሰው ይህንን ሊያደርግ የሚችል አእምሮ ከሌለው እነኚህ ሦስቱ አካላት መስመራቸውን በመሳት
ተራ በተራ ፍርስርሳቸው ይወጣል። እናም በመጨረሻ ሶስቱ ክፍሎች ተሰብስበው ሰው ከመሆናቸው በፊት ወደ ነበሩበት ስፍራ ይመለሳሉ። ሥጋ ወደ አፈር ይገባል። መንፈስ ከመቃብር በላይ ይባዝናል። ነፍስ ደግሞ ወደ ጌቷ ትነጉዳለች። ራስህን ልብ ብለህ ብትመለከት መጨረሻ ይሄ ነው። ያንተ የሐዲድ መስመር እዛ ጋ መጨረሻው ነው። አንድ ሰው ሰው ሊባል ወደማይባለው ደረጃ የሚደርሰው በዚህ መንገድ ነው። እንግዲህ እስኪ አንድ ጥያቄ ልጠይቅህ። ከዕለታት በአንዱ ቀን ከአንድ መቃብር ስፍራ አንድ መቃብር ፊት ቆመ ነበር። እናም መቃብሩን ልብ ብለህ እያየህ ሳለ ምን እንዳሰብክ ታውቃለህ? ከመቃብሩ ሐውልት ስር የሰው አካል እንዳለም በሚገባ ተረድተህ ነበር። ነገር ግን ከመቃብሩ ስር ሰው አለ ብለህ ልታምን አልቻልክም። በመቃብሩ ፊት ለፊት በቆምክ ጊዜ ያላስተዋልከው ይህንን ነበር አይደል? አዎ፣ ልብ በል። ባቡሩ የሐዲዱ መጨረሻ ላይ ከመድረሱ በፊት ብዙ መሰናክሎችና ፌርማታዎች ሊያጋጥሙት ይችላሉ። የሰው ልጅም እንዲሁ የመጨረሻ ጊዜ ላይ ለመድረስ ይህንን የመሳሰሉ ፈተናዎችን ያልፋል። ባቡሩ ሊወጣው የማይችለው ፈተና ቁልቁለት ወርዶ ዳገቱ መውጣት ነው። ለዛም ነው ሐዲዱ በሚሰራበት ጊዜ ተራራው ተበስቶ በቁልቁለቱ ላይ ድልድይ ተዘርግቶ ሐዲዱ ቀጥ እንዲል የሚደረገው። ልታስተውለው የሚገባ ነገር የሰው ልጅ ሊማርና ሊያውቅ ተፈጥሮንም እንዲረዳ የተፈለገበት ዋናው ምክንያት የሚጓዝበትን ጊዜ በሚገባ አስተካክሎ እንዲጠቀምበት ነው። ምክንያቱም መንገድ ወደ ፈለክበት ሊያደርስ እንደሚችል ሁሉ ጊዜ ደግሞ ከዛም በላይ ወሳኝ ነገር ነው። እናም ልጄ የምትሄድበትን መንገድ ካላወቅ የምትደርስበትን ቦታ አታውቅምና ቅድሚያ መንገድህን አስተካክል። አእምሮህን ወደ ውስጥ መልሰው፣ ያኔ አካልህን መንፈስህንና ነፍስህን በሚገባ መቆጣጠር ትችላለህ። አእምሮ ከአካል እየራቅ ነው። ንቃ፣ ንቃ እኮ ነው ንቃ። አዎ፣ በአእምሮ ውስጥ የሚመላለሰው ሐሳብ እዚህ ጋር ሲያቆም ከት ብሎ ይስቃል። ንቃ። አዎ ንቃ። አባቱ በሞቱ በሰለስቱ ቀን የአባቱ ብልሃተኛ ጓደኛ አስራትን አጢነው ከተመለከቱት በኋላ ና እስኪ ልጄ ብለው የመከሩት ምክር ነበር። ዛሬ ላይ በአስራት አእምሮ ውስጥ እንደ ገደል ማሚቶ በድግግሞሽ የሚጮኸውም ይኸው ነው። አስራት የዛሬን ያደርገውና ከማበዱ በፊት አንዱ ሱባኤ ቀደም ብሎ ሊያሳብደው ደርሶ ነበር። የአባቱን ይቅርታን አጣጥሞ ሳይጨርስ አባቱን በሞት ሲነጠቅ ማንነቱ ሐዲዱን እንደ ሳተ ባቡር በደመ ነፍስ ይጓዝ ነበር። አያድርስ ነው ሲያመጣው አንዴ ነው አለ ያገሬ ሰው። አባቱን በሞት በተነጠቀ በአምስተኛው ሱባኤ ማግስት አስራት ለማበድ የመጨረሻ ምክንያቱ ነበር። ባቡሩ ሐዲዱን ስቶ ሲጓዝ ሳለ በመጨረሻም ባቡሩ ከአንዳች ነገር ጋር ተላትሞ ሲቆም ጉዳት የሚያደርሰው በገዛ አካሉ ላይ ብቻ እንዳልሆነ ታያለ። አዎ እያንዳንዱ ተሳፋሪ ከባድም ሆነ ቀላል ጉዳት እንደሚደርስበት ሁሉ አስራት አባቱን በሞት ባጣ በአምስተኛው ሱባኤ ማግስት እንዲህም ሆነ። አስራት በላይን የወሬ አመላላሽ ሆነሃል በሚል ተልካሻ ስብብ አተካራ ከመፍጠራቸው በላይ ሆድና ጀርባ እየሆኑ መጥተዋል። ይህ ከሆነ በመሃላቸው ቀናቶች ቢያልፉም ችግሩን የሚፈቱበት ቀን ግን በመሃላቸው ጨርሰውም አልመጣም ነበር። ነገሩን እንደ ተዳፈነ እሳት ችላ ያሉት ለመልካም እንዳልሆነ የገባቸው ጭድ የሆነው ቀን የመጣለት ነበር። አስራትና ተሾመ ከካም ሲኒማ ከምሽቱ አራት ሰዓት ተኩል ላይ ኳስ አይተው እየወጡ ሳለ ሀብል በላይና መስከረም እያወሩ ባጠገባቸው እያለፉ ነበር። ተሾመ ወደ ኋላ ለመቅረት እያለ ነው። ይህኔ ደግሞ በደመ ነፍስ እየተጓዘና አለባበሱ የተዘበራረቀ የራሱ ፀጉርና ጺሙ የተንጨባረረ የተስፋ መቁረጥ ስሜት የሚታይበት አስራት ልብ ብሎ ሀብልን ሲመለከታት፣ ሀብልም ኮስተር ብላ በማጉረምረም በመቆጣት ጭምር ሰውየው ምን ታፈጥብኛለህ በማለት ግራምጦ አለፈች። ወትሮም በቋፍ የሚኖረው አስራት እሳት እንዳገኘ ቤንዚን በሰኮንድ ቦጋልና አይንሽ ጥፋ ሲል
በቁጣ ጻፋ መልሱ መለሰላት። ይባስ ብሎም አፈጠጠባት። እሷም ትናደድና ዞር ብላ ትሽ ምን አይነቱ ነው? አረ አንተ ይጥፋ አለችው። ተሾመ አስራት በማያውቀው ምክንያት ወደ ኋላ ቀረት በማለቱ ሀይ የሚለውም አልነበረም። ከሀብል ወገን የነበሩትም ቢሆኑ ነገራቸውን በዝምታ ሆነው ከምታዘባቸው ውጪ ምንም ማድረግ የፈልጉ የማይመስሉ ሆነዋል። ትዕግስት አልቦ አስራት ተንደርድሮ ሄዶ ሊመታት ሲል በላይ አስራትን ከፊቱ ቀደመውና ኮቱን ገለብጥ አድርጎ ሽጉጥ መታጠቁን እያሳየው አስራት ወደ ኋላ ተመለስ ሲል አስጠነቀቀው። አስራት ግን በንዴት ተመለከተው። ዞር በል አንተ ከፊቴ ዞር በል ብሎ ጮኸበትና ገፈተረው። በላይም አስራት ሲገፈትረው ወደ ኋላው ተንደርድሮ ቆመ። አስራት አሁንም ወደ ሀብል ተንደርድሮ በመሄድ ላይ ሳለ በላይ ተመለሰና አሁንም ከፊቱ ቆሞ በጣም ከመናደዱ የተነሳ ደሙ ፈልቶ እንደሮጠ ሰው እያለከለከ አስራት አትፈታተኔም ብያለሁ፣ ዞር በል አለበለዛ ግን ሲል አስራት የበላይን ማስጠንቀቂያ ነገር ይምሳይል አለበለዛ ምን በማለት ጮኸበትና ግፍትር አደረገው። በላ ምን ታደርገኛለህ አሽቃባጭ አለና ባለው አቅም ሙሉ አንዴ በቡጢ ሲመታው በላይ ወደ ኋላ ለመውደቅ ከጅሎት ቢሆንም የግዱን በመፍጨርጨር በጉልበቱ ተንበረከከ። ታዲያ ወዲያውኑ ትዕግስቱ በቡጢ የወደቀለት ይመስል ይባስ በንዴት ግንፍል ብሎ ከተንበረከከበት ብድግ ብሎ በቃ አንተ ምን አይነቱ ነው ብሎ ጮኸበትና ሽጉጡን ላጥ አድርጎ ሲደቅንበት ተሾመ በላይ ሽጉጡን ሲያወጣ ለመገላገል አይሆንም በላይ አይሆንም ተው ተው ብሎ በመካከላቸው ጥልቅ ከማለቱ በፊት ይሁን ትንሽ ሰከንድ ቀደም ብሎ ብቻ የሽጉጥ ጩኸት ድዋ ብሎ ጩኸ። ከዚህ በኋላ የሽጉጡ ጩኸት ምን እንደፈጠረ ለማየት ይመስል ሁሉም ጸጥ ብሎ ቆመ። ከሲኒማም እየወጡ ያሉትም ሳይቀር ጸጥ አሉ። በመሃላቸው የሚናገር የሚንቀሳቀስ ትንፋሽ እንኳን የሚተነፍስ ያለ እንኳን አይመስልም ነበር። ያም ቢሆን ለጊዜው አቋቋማቸው ሰላም ነን ብለው እንዲያስቡ አድርጓቸውም ነበር። ኋላም ሁሉም ለጥቂት ደቂቃ ሐሳባቸውን ቀይረው ሲያስቡት የነበረው ጥይቱ ወደ ሆነ አቅጣጫ እንደባረቀ ነበር። ታዲያ በመጨረሻውም ሰላም ይመስል የነበረው ተሾመ ቀስ በቀስ ልፍስፍስ ብሎ ወደቀ። አስራት ይህንን በፍጹም ለማመን አልፈለገም። ብቻ በደመ ነፍስ ወደ ተሾመ ሮጦ ሄዶ ተንሸራቶ ዝቅ አለና አቅፎ ቀና አደረገው። ግራ በመጋባትና በሲቃ ተመለከተው። ተሾመ የተፈጠረው ነገር ህልምም እየመሰለው እንዳለ የግዱን ጓደኜ ምንድን ነው ምንድን የሆነው እንዴትስ አለ እንደ ማቃሰት እያለ። አስራት ስልክ አውጥቶ አምቡላንስ ጋር እደውላለሁ ቢልም ግን ደግሞ እጆቹ ከመጠን በላይ እየተንቀጠቀጡ መደወሉ ለመተግበር አልቻለም። አይ ጓደኛዬ ምንም አትሆንም፣ አሁን አምቡላንስ ይመጣል እያለ ስልኩን ለመደወል ተዋከበ። የኋላ ኋላም የደወለበት ስልክ ቁጥር የአምቡላንስ አገልግሎት መስጫ የቢሮ ቁጥር ስለመሆኑ እንኳን ሳያረጋግጥ ሄሎ፣ እባክሽን የአምቡላንስ አገልግሎት ፈልጌ ነው። አዎ አዎ፣ ጓደኛዬ በጥይት ተመቶ ነው። እባካችሁን ፍጠኑ አለ። በስልኩም የምትናገረው አስተናጋጅ እሺ፣ ያሉበትን ቦታ በትክክል ይንገሩኝ አለች። መንገድ ላይ ማለቴ ከካም ሲኒማ ፊት ለፊት አለ እየተቻኮለ ጭምር። የገዛ ላቡ በግንባሩ ላይ ሽፍ ብሎ ይታያል። ይሄም ምን ያህል እንደተጨነቀ የሚመሰክርለት ይመስላል። በስልክ የምታወራው ሴትዮ አምቡላንስ እስከሚደርስ ድረስ ምን አይነት እርዳታ ሊያደርግለት እንደሚችል በጥንቃቄ ብትነግረውም እሱ ግን ምን እንዳለችው ሳይሰማ ነበር። እሺ ብሎ ስልኩን የዘጋባት። አይዞ ምንም አትሆንም አለው በመቃተት ላይ ያለው ጓደኛውን ሀብል። ያላሰበችው ነገር በመከሰቱ ምን ማድረግ እንዳለባት በትክክል እንኳን ማሰብ አቅቷት ነበር። በመጨረሻ ግን ለመሸሽ አሰበችና መስከረምን እየጎተተቻት ከአካባቢው በጥድፊያ ሲሰወሩ በላይም እና ሀብል ሲሸሱ ስለተመለከተ እሱም ተከትሏቸው ከአካባቢው ሸሸ።
ከሞት አፋፍ ላይ ሆኖ የሚቃትተው ተሾመ ጓደኛዬ ብሎ እየቃሰተ ያስራትን እጅ ያዘና እኔ እንጃ መጨረሻችን እዚህ ጋር ነው መሰለኝ አለው። አይ ጓደኛዬ እንደሱ አትበል። እስካሁን ብዙ ነገሮችን አጥቻለሁ። አሁን ግን አልችልም አንተም ማጣት። እባክን በርታ በል ሲል መልሶ ተማጸነው። ተሾመ ግን ይህ አጋጣሚ እሱ ከዚች ምድር ላይ የሚሰረዝበት አጋጣሚ መስሎ ስለተሰማው ተማጽኖን ችላ ብሎት አውቃለሁ ጥሩ ጓደኛሞች ነን አለና ትንፋሹን ሰብሰብ አደረገ። ጓደኛዬ አይኔ ያላይ እያለኝ ነው አለ። ደግሞ መልሶም የግዱን በመቃተት እንዳለ ለአስራት ያለው የመጨረሻ ምክሩን እንዲህ ሲል ቀጠለ። አስራት አይዞ፣ ተስፋ አትቁረጥ፣ በርታ። ሁሉም እንዳያልፍ ሆኖ አልተፈጠረም፣ ተስፋ አትቁረጥ። በመጨረሻም ለመምከር እየሞከረ ሳለ ድንገት ዝም አለ፣ ራሱንም ጣለ። አስራት በልቡ መቼም ቢሆን ሊረሳው የማይችለው ዕለት፣ መጥፎም ጠባሳ ያሳረፈበት ቀን ሆነ። ልቡም በቀላሉ ሊጽናና እስካይችል ድረስ አዘነ፣ ተበሳጨ። ስቅስቅ ብሎም አለቀሰ፣ ጮኸ። ተሾመ ደረት ላይ ተደፍቶ ስቅስቅ ብሎ እያለቀሰም ሳለ የተጠራው አምቡላንስ እየጮኸ መጣ። በቃ እንዲህ ነበር የሆነው። የባቡሩን ገፈት እያንዳንዱ ተሳፋሪ በቀጥታም ሆነ በተዘዋዋሪ መቀመሳቸው የማይቀር ይሆናል። በአንድ ወቅት በላይና ተሾመ የአስራት ጓደኞች ነበሩ። እናም የሁለቱም ሕይወት ከአስራት ሕይወት ጋር ያቆራኛቸው ነገር ነበር። ታዲያ የአስራት መጎዳት ሁለቱም ጓደኞቹ ላይ ቀላልና ከባድ ጉዳት ደርሶባቸዋል። ጓደኛው ተሾመ ለገዛ ጓደኛው ሲል በገዛ ጓደኛው ተገደለ። የዛለት የሽጉጡን ምላጭ እንዴት ስቦ እንደለቀቀው እስከ ዛሬ ድረስ እንቆቅልሽ የሚሆኑበት ገዳዩን በላይ በግድያ ወንጀል ይመክረዋል፣ ያስተምረዋል የተባለው ፍርድ ተፈርዶበት ዘብጥ እያወረደ፣ የአስራት ሕሊና ግን ይህንን ፈተና መቋቋም አልቻለም። ፍርሃት፣ ድንጋጤ፣ ስጋት፣ ግዴለሽነትና ራስን መቆጣጠርና መምራት አለመቻል እብድ ሊያስብል ይችላል። አስራት ግን ከእብድ የተለየ እብድ ነበር። እብደት የቆሰለ ሕሊና አሊያም ራስን ተቆጣጥሮ መምራት አለመቻልም ብቻ አይደለም። የከፋው እብደት ራስን በአንድ ኦና ቤት ውስጥ አስገብቶ መቆለፍና መክፈቻ የሆነውን ቁልፍ ወደ ጨለማው ውስጥ ወርውሮ መቀመጥ ነው። በዛ ኦና ቤት ውስጥ ያለ ድቅድቅ ጨለማ ህልምህን ከህሊና ቀስ በቀስ ያደበዝዘዋል። እያደርም ጨለማ ወደ ውስጥ በመግባት ውስጥህን ያጨልመዋል። ታዲያ ትልቅ እብደት የሚለካው በዛ ድቅድቅ ጨለማ ውስጥ የጣልከውን መክፈቻ ቁልፍ ፈልገ በሩን ለመክፈት ባለመሞከር ነው። ለመዳን የማይሞክር ወይም የማይድን እብደት ማለት ትችላለህ። በስተመጨረሻም ታዲያ በዛ በሚያስፈራ ድቅድቅ ጨለማ ውስጥ የተቀመጠው አስራት የአንድ ሰው ድምፅ በድንገት ደጋግሞ ሲጠራው ሰማ። አዎ፣ በእርግጥም ድምፁ ቅዠት አልነበረም። እየደጋገመ አስራት፣ አስራት፣ አንተ አስራት የሚል ለጆሮ ለዛ ያለውና ቅላጼው ለልቡ አዲስ ያልሆነ ድምፅ ያላት ሴት ድምፅ ነበር። አስራት በፍርሃት ወደ ግንቡ ግድግዳ ተሸሽጎ ከተቀመጠ በኋላ ትዕግስት ዝም ብላ በድፍረት ስትጠጋው፣ እሱ ግን ካጠገቡ ከተቀመጡት ቆሻሻዎች መካከል ለመወሸቅ ተመኘ። ወደ ቆሻሻውም ሸሸግ አለ። ትዕግስት አሁንም በማባበል ጥሪዋ እንደቀጠለች ነው። አስራት፣ አስራት ትለዋለች። እሷም ብትሆን በፍርሃትና በስጋት እየተጠጋችው አስራት፣ ምን ሆነሃል? ምን ሆነ ነው ትለዋለች። አስራት አሁንም በፍርሃት እንደተሸሸገ ዝም ይላታል። ትዕግስት ቀስ ብላ አጠገቡ ቁጢጥ ብላ በመቀመጥ እጁን ያዝ አደረገችው። አላወከኝም እንዴ እኔ ስትል ድንገት ሳታስበው ትግ ውሎባት እጁን ስትነከው ሊቆጣትም እየቃጣው ነበር። አሁን ደግሞ ንግግሯን አቋረጣትና በቁጣና በጩኸት ተዋህዶ እጁን መነጨቃት። ይህን ጊዜ ትዕግስት ቀድሞውንም በስጋት እንደነበረች አሁን ይባስ ክው ብላ ደነገጠች።
ማንሽ አንቺ ማንሽ? ግን ደሞ ማንም ሙኝ እኔ ያገባኝም አለ። አይኖች ሊወጡ አለያም ሊፈርጡ እስከሚመስሉ ድረስ እያፈጠጠባት። ትዕግስት በጣም ደነገጠች። ከበፊቱ ይበልጥ ፈራችው። ብቻ ግን ዞር በይ ሂጂ ጥፊ ከፍቴ ብሎ ዝም አለና አሁንም በፍርሃት ተሸሸገ። ጥርሶቹን ያፋጫል። በህሊናው ውስጥ የሆነ ነገር እንደሚመላለስ የፊቱ ገጽታ እንደ ተንቀሳቃሽ ምስል ግልጽ ማስረጃ ነበር። ትዕግስት እየፈራች እየቸረች ዝም ብላ ተመለከተችው። ምን ማድረግ እንዳለባት ግራ ገብቷታል። ጥላው ለመሄድ ፈለገች። ይህንን ማድረግ ደግሞ ከበዳት። ቢሆንም ከአቅሟ በላይ ሊሆን እንደሚችል በማሰብ ልትተወው ደጋግማ አሰበች። ደግሞ አሳዘናትና የመጣው ይምጣ በማለት አይዞ ና ወደ ቤት ውሰድ ብላ እየተንቀጠቀጠች እጁን ልትይዘው ነካ ስታደርገው አስራት ግን እጅጉን በመበሳጨቱ አይሆንም፣ ጥፊልኝ ከፊቴ፣ የአባዩን ግን እገልሻለሁ አለና ዘሎ ጉሮሯን አነቃት። ትዕግስት በትክክል አስራት ይሁን ወይም የገዛ ድንጋጤዋ ብቻ የትኛው ሲጣ አድርጎ እንዳነቃት ለይታ ባታውቀውም ብቻ መተንፈስ አቅቷታል። ሙቺ ሙቺ ይላል። ጉሮሯን ጠርቅሞ እንዲያዛት አይኑ ላይም ሆነ ከልቡ ምንም የርኅራኄ ምልክት አልነበረውም። ጨርሶ ሆኖ የሚራራላትና የሚለቃት አይመስልም። ትዕግስት መተንፈስ አቅቷት እየተፈራገጠች ራሷን ለማላቀቅ ትሞክራለች። አስራት ግን ሊለቃት አልቻለም። ጭራሽ በጀርቧ ከመሬት ጋር አጣብቋት እገልሻለሁ እገልሻለሁ ሙቺ፣ አዎ ሙቺ፣ እየሞትሽ ነው አደለ አለና ሳቅ ሳቅ አለ። ትዕግስት በጀርቧ መሬት ላይ ተንጋላ እየተፈራገጠች የአስራትን እጅ ከአንገቷ ላይ ለማስለቀቅ ጣረች። በእጇ ከላይዋ ላይ ገፍትራ ራሷን ለማዳን ብዙ ሙከራ አደረገች። ሊሳካላት ግን አልቻለም። ጭራሽ ትንፋሽ እያጠራትና እየደከመች ሄደች። መታገል ሲያቅታት ለመሞት ወሰነች። መፈራገጡንና መታገሉን ማቆመች። በስተ መጨረሻ ግን የግድዋን በአንድ እጇ የመጨረሻ ምልክት አሳየችው። በእጇ የመሃል ሁለት ጣቶቿን አጥፋ በአውራ ጣቷ ይዛ ጠቋሚ ጣቷንና ትንሿን ጣት ቀስር አሳየችው። ቀጥሎ ቻው የሚል ምልክት አሳይተው በጣም ስለደከማት ዝም አለች። አይኖቿም እየደበዘዙ መጡ። ይህን ጊዜ አስራት የእጇን ምልክት ልብ ብሎ እንደተመለከተው አእምሮ ውስጥ የሆነ በቀላሉ ሊለየው ያልቻለው ትውስታ አንቃጨለበት። አዎ ምልክቱ የሆነ ትርጉም እንዳለው ገብቶታል፣ ግን ደግሞ ምን እንደሆነ ትውስታውን ለመለየት አልቻለም። ብቻ ምልክቱ ልቡን ነበር የመታው። ይህን ጊዜ ግን ግራ በመጋባት እየተመለከታት ነበር። በመጨረሻ ግን ደንግጦ ወደ ኋላው በመንፏቀቅ ሸሸና በድንጋጤና ግራ በመጋባት አይነት ሁኔታ ተመለከታት። እሷ ግን ቢለቃትም አልተንቀሳቀሰችም፣ ዝም አለች። አስራት ዝም ብሎ ካያት በኋላ አሁንም እንደ ቀድሞ በማልቀስ ጭምር ወደ ግንቡና ቁልቁል ቆሻሻው ማል ተሸሸገ። ደግሞ ዝም አለና በንዴት እንደገና ፈጠጠባት። መልሶ ደግሞ ከት ብሎ ሳቀ። ኋላም ከፊቱ ተዘርራ የተኛችው ትዕግስት ትንሽ ከተኛች በኋላ ወደ ውስጧ ትንፋሽ በኃይለኛው ስባ ተንቀሳቀሰች። ወደ ጎን ቀናለችና አሳለች። እስከምትረጋጋ ድረስ ደጋግማ ሳለች። ተነስታ ለመቆም ስትሞክርም ለጊዜው አቃታት። እንደምንም ግን ተነስታ ቆመችና ዞር ብላ አስራትን አየችው። ተሸሽጎ በመቅለስለስ እየተመለከታት ነበር። ጥላው ልትሄድ ወስና ራምዳለች። ይህን ጊዜ ደግሞ አስራት እያለቀሰ ቀና ብሎ አያትና ማንሽ? ግን አንቺ ማንሽ? አለ። ትዕግስት ቆም አለች። ዞር ብላ ተመለከተችው። ትዕግስት አብሮ አደገ። ለመጀመሪያ ጊዜ ውዳት የነበረችው ግን ደግሞ የድሃ ልጅ፣ አንተም ድሃ ነህ ተብለ አጠገቧ እንዳትደርስ ተገድዳ ተውካት። ለአንተና የእሷም ሕይወት ለመቀየር አስባ ለወደፊትም ምናልባት አብሮነታችሁ አስባ ወደ አረብ ሀገር ተሰዳ የነበረችው አብሮ አደገና የልብህም የትምህርት ቤትም ጓደኛ የሆንኩት ትዕግስት ነኝ አለችው። አስራት ግን ይህ የምትለው ነገር ሊገባው አልቻለም። ሁኔታዋ ግን ልቡን እየሰረሰረው መጥቷል። እንዴት እንዴት? ይህም ማለት ምን ማለት ነው? እኔ እኮ ጓደኛ፣ ቤተሰብ፣ እህትና ወንድም፣ አረ እንዳውም ማንም የለኝም
አለና በውስጡ የሚያሰላስል መስሎ ዝም አለ። ትዕግስት እንባትን አንቋት ላለማልቀስ እየጣረች አዝናለሁ፣ የምረዳ የምደርስል መስሎኝ ነበር፣ ግን ለካ አልችልም። አደገኛ ሆነሃል፣ አዝናለሁ፣ ይቅርታ አድርግልኝ፣ ይቅርታ ብላው እያለቀሰች ተጣድፋ ልትሄድ ስትል ጥግ እንደተሸሸገ እያለቀሰ ቀና ብሎ አየት ታደረጋትና፣ እባክሽን እባክሽን ከዚህ ጨለማ ውጪኝ፣ እውነት ጓደኛዬ ከሆንሽ ጥለሽኝ አትሂጂ አለ። ይህንንም ትዕግስት ስትሰማ ልቧ አዘነ። ግን እብድ ነውና በጣም ልትፈራ ሆነ። ጥለው እንዳትሄድ ለ25 ዓመት ሙሉ ስለ እሱ በልቧ የጻፈችው ፍቅር በአንዴና በዚህ አይነት ሁኔታ የሚሰረዝላት እንደማይሆን ገባት። ግራ በሚያጋባ ውሳኔ መሃል ተወጥራ ቆመች። ቶሎም መወሰን ስላልቻለች ካጠገቡ ፈቀቅ ብላ ተቀምጣ አንዴ ሐሳቧን አንዴ አስራትን መመልከት ጀመረች። ከትንሽ ደቂቃ በኋላ ደግሞ ከተቀመጠችበት ተነስታ እንደገና ተጠጋችው። አጠገቡም ደርሳ ስለፈራችው አጠገቡ ቆም አለች። አስራት ዝም ብሎ በመለማመጥ አይነት ሁኔታ እየተመለከታት ነበር። ጎንበስ ብላ አሁንም በመፍራት እየተንቀጠቀጠች እጁን ይዛ አነሳችው። ቆመው እርስ በራሳቸው አይን ላይን ሲተያዩ ሁለቱም ፍርሃት ይታይባቸው ነበር። ከዚህም በኋላ ነገሮች ለተወሰኑ ዓመታት ቀላል አልነበሩም። በተለይ ለትዕግስት አስቸጋሪ ነበሩ። ውሎና አዳሯ ከእብድ ጋር ስለነበረ ከፊል እብድ ሆና ነበር ማለት ይቻላል። አረብ አገር ለፍታ ያገኘችውን ገንዘብም ቀላል የማይባለውን የገንዘብ ቁጥር አስራትን ለማሳከም ስትል አባክናለች። በእርግጥ ልፋቷ ከንቱ ነበር ለማለት አይቻልም። የደከመችውን ያህል ደክማ አስራትን እንደ ማንኛውም ሰው ጤነኛ አድርገዋለች። ውስጧ ግን አሁንም በትንሹ ስጋት አላጣትም። እናም ሁሌም እሱን ከመምከርና ከመንከባከብ በጭራሽ አትወዝንም። የጥበብ መጀመሪያ ምንድን ነው ብለህ የጠየከኝ እንደሆነ እግዚአብሔርን መፍራት ነው እልሃለሁ። ነገር ግን አንተ ይሄ የጥበብ መጀመሪያ ከሆነ ከጥበብ ሁሉ በላይ ትልቁ ጥበብ ምንድን ነው ብለህ ታስባለህ? አዎ፣ ምናልባት ትልቁ ጥበብ የሰው ልጅ አፈጣጠር ነው ብለህ አስበህ ሊሆን ይችላል። ግን አይደለም። ልብ ልትለው የሚገባው የሰው ልጅ አፈጣጠር ቀላል ጥበብ ሆኖ አይደለም፣ ከባድ ጥበብ ነው። ነገር ግን ይህን የምታየውን ዓለም በንፋስ አውታር ማቆም የሰውን ልጅ ከመፍጠር ያነሰ ጥበብ ነው ትላለህ? አዎ፣ የፍጥረታቱ ባለቤት ፍጥረታትን ሲፈጥራቸው ውብና ድንቅ አድርጎ ነው። እውነቱ ግን ይሄ አንተን የሚመለከት ጥያቄ አለመሆኑ ነው። የተፈጠርከው በጥበብ ስለሆነ አንተም የጥበብ ባለቤት ሆነሃል። በስተ መጨረሻም ትክክለኛው ጥያቄ ካለ ከጥበብ ሁሉ ትልቁ ጥበብ ሊሆን የሚችለው ይሄ ነው። ማነህ አንተ? ከየት መጣ? የትን ያለኸው? ወዴት ስየትክ ነው? የተሰጠህን ጥበብ እየተጠቀምክበት ከሆነ እነኚህ ጥያቄዎችን መመለስ አለብህ። ጥያቄው ከባድ መስሎ ከታየ አንተ የተሰጠህን መክሊት የቀበርክ እንደ ሰነፍ ነጋዴ ነህ። ወዳጄ ንቃ። መክሊቱን የሰጠ ባለጸጋ ተመልሶ ሳይመጣና እስከ ወለዱ ክፈል ሳይል የተሰጠን መክሊት ለምን እንደሆነ ፈጥነ ተመራምር። ደግሞ የሰው ልጅ ነህና ለምርምር አትታማ። የሰው ልጅ ከሌሎች የተለየ አእምሮ የተሰጠው እንዲመራመርበት ነውና ምናልባት የተሰጠህን መክሊት ይሄው አእምሮ ሊሆን ይችላል። ታዲያ ይሄን አእምሮ ልትጠቀምበት አስበህ ታውቅ ይሆን? አይ አይ ሲል ከዚህ በላይ መስማት ያልፈልገው አስራት ንግግሯን አስቆማት። ይቅርታ፣ እምትዩ ነገር ግራ እያጋባኝ ነው። ምንድን ነው እንደዚህ ያለ ንግግር? እስካሁን ሰምቼ አላውቅም። አዎ፣ ለዛም ይመስለኛል የምትዩ ነገር ሊገባኝ አልቻለው። እናም ባክሽን፣ ይህ ሁሉ ነገር በአጭር ነገር ሊገለጽ አይችልም እንዴ? ምናልባት ያኔ ሊገባኝ ይችል ይሆናል አላት። በጽሞና ሲከታተላት ቆይቶና ትኩርም ብሎ አይን አይኗን እየተመለከተ አስራት ዛሬ ላይ የሆነ አዲስ የባቡር መስመር ያገኘ ይመስላል። በእርግጥም ከደረሰበት የአእምሮ መቃወስ ለማገገም 3 ዓመት ፈጅቶበታል። ካገገመም ደግሞ ተጨማሪ 14 ዓመታት አልፈዋል። ቢሆንም ዛሬም ድረስ ጊዜው ወደፊት እየነጎደ ነው። ትዕግስት ምንም እንኳን አስራት የማገገሙ ነገር ግልጽ ቢሆንላትም እብድ ይሻሏል እንጂ አይድንም የሚለው የአካባቢዋ ሰዎች ተረት ትውስ ሲላት በስጋት ትወረሳለች።
ቢሆንም ይህን ስጋቷን ሁሌ እንዲያዘች የሚጠይቃትን ነገር በትዕግስት ለማስረዳት ትጥራለች። ማለቴ መቅደም ካለበት ሁሉ የሚቀድም ጥበብን ማስቀደም። ለምሳሌ በሆነ መንገድ ወደዚህ ምድር መተናል። አመጣጣችን ፈጣን ሊሆን ይችላል። እንደ አመጣጣችን ፍጥነት ግን ወደ ሰማይ ላንሄድ እንችላለን። ወይም ደግሞ ከሰማይ ወደ ምድር አልመጣንም፣ ከምድር ወደ ሰማይ እንሄዳለን እንጂ ስትል አሁንም ወይ ጉድ፣ አሁንም አልገባኝም አለ አስራት ግራ በመጋባት። ትዕግስትም በትዕግስት ማስረዳቱን ቀጠለች። ከእብድ ጋር ለማውራት ትዕግስት ወሳኝ ነገር ነውና። እሺ እሺ፣ መጀመሪያ አራት ጥያቄዎችን ራስን መጠየቅ አለብህ። በቅደም ተከተል እጥራለሁ። ማን አንተ? ስትል አስራት በንግግሯ መሃል ጥልቅ ብሎ አስራት ነኝ አለ። አስራት ቀላል ጥያቄ ነው ብሎ ማሰብ ነበር። ትዕግስት ፈገግ አለችና አይደለም፣ እሱማ ከሩቅ ወይም ከሰዎች መሃል አሊያም ፍርድ ቤት ከሌሎች ሰዎች ለይተው ሊጠሩ የሚያስችላቸው ስም ነው። ይሄ ግን ማን አንተ ስል፣ አዎ ሌላ ትርጉም ነው። ስለዚህ ማን አንተ፣ ከየት መጣ፣ የት ነው ያለኸው፣ ወዴት እየሄድክ ነው ብለህ ራስን ከመጠየቅ መጀመር አለብህ። ቅድም ባልኩ ነገሮች ላይ ጥበበኛ መሆን ከፈለግ ከእነዚህ ጥያቄዎች መጀመር አለብህ ነው ዋናው ጥያቄ። በትዕግስት ንግግር ውዥንብር ውስጥ የገባው አስራት ለረዥም ሰዓት ማናቸውንም ነገር ሰርስሮ ማየት በሚችል አይነት ሁኔታ ትዕግስትን ልብ ብሎ ተመለከታት። ንግግሮቿ በውስጡ ድግግሞሽ የፈጠሩ ይመስል ነበር። ግን አዎ፣ አሁንም በደንብ አዎ፣ በደንብ አልገባኝም። እኔ ፈላስፋ አይደለሁም ወይም የሳይንስ ሰው ብቻ ምንም አይደለሁም። እና ታዲያ አሁን ያልሻቸው ነገሮች በእኔ ላይ ምን ለውጥ ያመጣሉ? ሰዎችን ሰብስበ ስለ ግዙፋን አራዊት፣ ስለ ባዮሞትና ስለ ሉያታን ታሪክ ብትነግራቸው አይተዋቸውና ድምፃቸውን ሰምተው እንኳን ስለማያውቁ ማንም በቀላሉ ሊያምንህ አይችልም። ልክ እንደዚህ ሁሉ አስራት እየተፈታተናት እንዳለ ቢገባትም ያነሳቻቸው ጥያቄዎች ተገቢ በመሆኑ ለመልሱ ስትል አልተሰላቸችም። ጥሩ ጥያቄ ነው። አሁን የጠየቀኝ ጥያቄ ማነኝ እኔ በሚለው ውስጥ የሚካተቱ ናቸው። ምክንያቱም ይህን የመጀመሪያውን ጥያቄ ስትመልስ እኔ ከሌ ነኝ ብለህ ስታስብ፣ ዳግም ደግሞ እሺ ምን እያደረግኩ ነው፣ ማድረግስ ያለብኝ ነገር ምንድን ነው ብለህ ትጠይቃለህ። ቁልፉን የምታገኘው እዚህ ጋር ነው። ግን ያነሳው ጥያቄ ይህ ሁሉ ነገር ምን ይጠቅመኛል የሚለው እስከሆነ ድረስ፣ አዎ እኔ የምሰጥ መልስ በሁለት አቅጣጫ ተወጥረሃል። በግራ እጅ የያዝከውን ታሪክ መልቀቅ አለብህ። ባለፉት ዓመታት የሰራቸው ስህተቶች ተመልሰው መጥተው ባስተካክላቸው ብለህ በማሰብ ግን ደግሞ ያንን ማድረግ እንደማትችል ስትረዳ ዳግም ወደ ተስፋ መቁረጥ ስሜት ውስጥ ለመጥለቅ ትጣደፋለህ። ሌላኛው ሐሳብህ ደግሞ በጥቂቱም ቢሆን የወደፊቱን ሕይወት ዘመንን ማስተካከል ትፈልጋለህ። የሚበጅ ደግሞ ይሄኛው ነው። እንግዲህ ተወጥር ያለው በእነኚህ መካከል ነው። ዋናው ምክር የወደፊቱን አስተሳሰብን ቀጥልበት፣ እንደገና ሕይወት ጀምር፣ ማንነትን ገንባ፣ እኔ ደግሞ መቼም ቢሆን ከጎን ነኝ አለችና አንዴ አይኖቹን አንዴ ደግሞ ከንፈሮቹን ተመለከተችለት። ልትቀርበውም የሚገፋፋት ስሜት ከውስጧ ሲፈልቅ ይሰማታል። ፀሐይ ስር የተቆለለ ትልቅ ደመና ፀሐይን አቋርጦ ሲሄድ በመሬት ላይ ትልቅ ጥላ እየተገለጠ ሲሄድ እንደምታየው እንደዛ ማለት ትችላለህ። አስራት አሁን የተሰማው ስሜት አንዳች ነገር ከላዩ ላይ ግልጥ ብሎ ጥሎ ሲሄድ ነበር የተሰማው። እስከ ዛሬ የዳነ ነበር የሚመስለው፣ ይበልጥ የዳነ የመሰለው ግን አሁን ነው። ይህን ጊዜ እሱም ወደ ከናፍሮቿ የሆነ ኃይል ጎትቶ ለተመው። እንግዲህ እንዲህ ነው ጊዜን እየወለደ የቀናት ጥርቅም ወራት፣ የወራት ስብስብ ዓመት፣ የዓመት ጥርቅም ዓመታት ሆኖና ያ ታሪክ ዛሬ 17 ዓመት ፈጥሯል። ይሄ የአዲስ ሕይወት መስመር ከዛሬዋ ቀን ጀምሮ ወደ ኋላ 17 ዓመት ያስቆጥራል። ጥያቄው ግን አሁንም አያቆምም። ከዚህ ዓመት በኋላ አስራት ምን ደረጃ ደርሶ ይሆን? ያላየ ለማመን ይጠራጠራል። የሰው ልጅ ሕይወት እንደ ዛፍ አንድ ቦታ ብቻ ቆማ የምትወዛወዝ አይደለችም። የሰው ልጅ ሕይወት የራሷ የሆነ ዓለም አላት። አዎ የራሷ የሆነ ነገር ከሁሉም
በከፊልም በሙሉም በሆነ መንገድ የተለየች ናት። ግን ደግሞ ሀዲዱን የሳተባውር እንዴት ነው ወደ ሀዲዱ የሚመለሰው? እንዲህም ነበር 17 ዓመት ያለፈው። የማያበቃው ታሪክ ግን አሁንም ይቀጥላል። ትዕግስት ከሰዓት በኋላ አንድ ቦታ ቀጠሮ ኖሯት ባሏ እስከሚመጣና ምሳ አብረው በልተው እሷም ወደ ቀጠሮዋ ለመሄድ ተቻኩላለች። የባለቤቷ ቶሎ አለመምጣት ደግሞ ቀጠሮዋ እንዳይረፍድባት ልቧ ሰግቷል። ይህም ቢሆን የምትጠብቀው ባሏ አስራት ሊመጣ አልቻለም። እንዳውም ለራሷ እንኳን ምሳ ለመብላት ምንም ጊዜ በማይሰጣት ሁኔታ የቀጠሮዋ ሰዓት ደረሰ። ከእንግዲህም ባሏን ለመጠበቅ ጊዜ ስላጣች ወደ ቀጠሮዋ ለመሄድ ልብሷን ልትቀይር ወደ ክፍሏ ገባች። ወዲያውኑ ደግሞ በችኮላ ነጠላ ለብሳና ትንሽ ቦርሳ ይዛ ከጓዳ ስትወጣ የት ውሎ እንደመጣ ያላወቀችው ልጇ ዮናስ ሳሎን ተቀምጦ አገኘችው። አልፋውና ነገሬም ሳትለው ብቻ ልትወጣ እየተቻኮለች እያለች ሳለ አባት ሲመጣ ምሳ አስቀምጬለታለሁ አንሳና ስጠው እሺ አለችው። የእሳት ልጅ የሆነው ዮናስ አኩርፎ ምን ለማለት እንደፈለገ በማይገባት ሁኔታ ይነፋነፋል። ሁኔታው ያልተዋጠላት እናቱ ሰማኝ አይደለም አለችው። አለፍ ካለችው በኋላ ዞር ብላ እየተመለከተችው ኮሾሮ መግዣ ሳትሰጪ ልትሄጂ ነው እንዴ አለ። መነፋነፉ ብቻ አላዋጣ ያለው ይመስል አፋውጥቶ አሁን ዝርዝር የለኝም ስመጣ ገዝቼ ልመጣለሁ አለች እናቱ። አየልች ነገር የሚያስበው ልጇ ግን እምቢ አሁን የፈለግኩት አሁን የምፈልገው አለ ግግም ለማለት መወሰኑን በሚገልጽ መልኩ። አይ እንግዲህ ነገርኩ እሺ በማለት ገጽ ሰው ልትሄድ ብትልም ይባስ ከተቀመጠበት ተነስቶ ይከታተላት ጀመር። ዞር ብላ ተኩሳትራ እያየችው ምን ልትሆን ነው አለችው። ይህን ጊዜ ዮናስ በስጨት ብሎ ለማልቀስ እያጉረመረመ ኮሾሮ እንግጭልኝ አልኩሽ አይደል እንዴ አለና ያልበላውን ሰውነቱን በብስጭት በሁለት እጁ ደረቱን በማከክ ፈታተገው። ዝርዝር የለኝም አልኩ እኮ ቴ ለምንድን ነው እንደዚህ የምትጨማለቀው አለች ይባስ እየተበሳጨችበት። የእሷ መበሳጨት ግን ለዮናስ ምንም አይደለም። ተይዋ እንዴ እኔ ምን ቸገረኝ እሄዳለሁ አለና በቁርጥ ሐሳቡ ሊከተላት ተነሳ። እናቱም በሁኔታው አንጀቷ እርር ድብን አለና ሆ ጉድ ቴ እኔ በዚህ ኮሾሮ ምን እንዳቀመሱ ምን አውቃለሁ አለችና ከእጅ ቦርሷ ውስጥ 5 ብር አውጥታ ወረወረችለትና ልትሄድ እየተጣደፈች ታዲያ አባት ሳይመጣ የትም እንዳትሄድ አለችው። ዮናስ ደስ እያለው ብሩን ከተወረወረበት ስፍራ ሄዶ አነሳና እሺ አላት። ትዕግስት ወጥታ ሄደች። ይህን ጊዜ ዮናስ እናቱን እንዴት ስላረጋገጠ ወጥቶ ሊሄድ ሲል አባቱ ሲመጣ አየው። በፍጥነት ተደበቀ። እንደ አጋጣሚ ሆኖ አባቱ ቀድሞም አላየውም። አሁንም ሳየው አልፎት ወደ ቤት ሲዘልቅ ዮናስ ከተደበቀበት ወጥቶ ወደ ሱቁ በሩጫ እየበረረ ሄደ። አስራት ሰው አለ ብሎ አስቦ ቢሆንም ወደ ቤቱ ዘልቆ ገባና ሳሎን ተቀምጦ ወደ ጓዳ ትዕግስት ዮናስ ብሎ ደጋግሞ ቢጣራም አቤት የሚለው አጣ። ግራ በመጋባት ከተቀመጠበት ተነስቶ ወደ ጓዳ ገባና ሲመለከት ማንም የለም። ግር አለው። ተመልሶ ሳሎን ተቀመጠና አንዳቸው እስከሚመጡለት ድረስ መጠባበቅ ጀመረ። ሆኖም ግን ባለቤቱም ሆነች ልጁ ዝር አልላሉት። ቤቱን ሳይቆልፉ ጥለው ቢሄዱም ግን ደግሞ የልጁን ጸባይ ጠንቅቆ ስለሚያውቅ ይሄ የእሱ ሥራ ነው ብሎ በማሰብ ራሱን አረጋግቶ ለትንሽ ደቂቃ ታግሷቸው ቆየ። አሁንም ታዲያ
የቆየውን ያህል ቢቆይም አንዳቸውም አልመጡለትም። አመጣጡ ለምሳ ቢሆንም ሳይበላ መመለሱ እንደሆነ ታወቀው። አስራት በተፈጥሮ እንጀራ ከመሶብ አውጥቶ መብላት ትልቅ ነውር መስሎ ስለሚታየው ምንም ያህል ቢርበውና ችጋር ቢፍቀው ሆዱን ቅርጭም አድርጎት ይውላል እንጂ ደፍሮ መሶብ አይገባም። ይህን ጊዜም ወደ ሥራ የመመለሻው ሰዓት በመድረሱ በረሃብ የሚቆርጠውን ሆዱን እያሻሸ ተመልሶ ወደ ሥራው ሄደ። ዮናስ አባቱ ከሄደ ከትንሽ ጊዜ ቆይታ በኋላ ኮሾሮን እየበላ መጣና ሳሎን ተቀመጠ። ወደ ቤት ሲገባ አባቱ ባለመኖሩ ደስ ብሎታል። አባቱ ምሳውን በላ አልበላ ለሱ ምንም አይደል። ኮሾሮን በልቶ እንደጨረሰ ደግሞ የጨርቅ ኳሱን አንስቶ እዛው ሳሎን ውስጥ መጫወቱን ቀጠለ። ከሶፋ ሶፋ ላይ እየዘለለ ኳሷን ከግድግዳ ጋር በማላተም መጫወቱን ጥቂት ሰዓት እንደቀጠለ ድንገት ኳሷን ወደ ብፌው አቅጣጫ ሲጠልዛት ኳሷ የብፌው መስታወት ላይ በመላተሟ መስታወቱን እንዳልነበር አደረገው። ዕቃውንም አንካካው። ከሶስት ያላነሱ ብርጭቆች ሳይሰበሩ አልቀሩም። የተሰባበረውን ዕቃ ቶሎ ብሎ አውጥቶ ጣለውና ኳሷን መልሶ ይዞ ሳሎን እንደተቀመጠ እናቱ መጣች። ትዕግስት ሳሎን እንደደረሰች ነጠላዋን ከላይዋ ላይ እያወረደች አባት አልመጣም እንዴ? ስትል በችኮላ ጠየቀችው። ዮናስ መጥቶ ሄደ አለ በስጋት እየተመለከታት። እና ምሳውን በላ ታዲያ? ስትል ደግማ ጠየቀችው። ቦርሳዋን የምግብ ጠረጴዛው ላይ ጣል አደረገችና ነጠላዋን ለማስቀመጥ ወደ ጓዳ ለመግባት እያለች እኔ እንጃ አልበላም መሰለኝ፣ መጣና ደግሞ ቶሎ ተመልሶ ሄደ አላት። ያጠፋውን ጥፋት እንዳታይበት በመስጋት ጭምር እየተቁለጨለጨ ትዕግስት ይህን ጊዜ ንድድ ብሏት ቆማለችና አይ አንተ ልጅ፣ አይ ይህን የሳሰጠው ቀርተ ነው አደለ? አልጠየቀህም አለችው። አዎ አለና ልትቆጣው እንደሆነም ቀድሞ ሲገባው የጎረጥ ይመለከታታል። ቁጣም በቀላቀለ ስሜት ድሮም አንተን ቁም ነገረኛ አድርጌ የሚሄዴ አይ አለች። እሱን የስጣት እድሏንም አብራ ለመቆስ የተመኘች ትመስላለች። ዮናስን መቆጣት ድንጋይ ላይ ውሃ እንደማፍሰስ ያህል ከንቱ መሆኑ ስለምትረዳ አሁን አሁን እሱን ከመቆጣት እየተቆጠበችን በመምጣቷም ጭምር ነበር። ተወችውና ወደ ጓዳ ነጠላዋን እንደያዘች ወደ ጓዳዋ ገባች። ዮናስ እናቱ ወደ ጓዳ መግባቷን ተመለከትና ፊት ለፊት ጠረጴዛ ላይ ካስቀመጠችው የእጅ ቦርሳ ውስጥ በፍጥነት ዘሎ 10 ብር ምዝዝ አድርጎ ኪሱ ካደረገ በኋላ እማዬ ብሎ ተጣራ። ይህን ጊዜ ትዕግስት ጓዳ እንደሆነች አቤት አለችው በመታከት ጭምር። ወደ ቤተ ክርስቲያን ልሄድ ነው አላት። ከማን ጋር ስትልም መልሳ ጠየቀችው። ብቻዬን ነው፣ እዛ እኔ ዮናታንን አገኛቸዋለሁ አለ። መቼም ምክንያት ስለማያጣ እንጂ ጓደኞቹ እኔ ዮናታን ቤተ ክርስቲያን እንዳሉ ምንም ማረጋገጫ አልነበረውም። ይህም ደግሞ ጨዋ ለመምሰል ብሎ እንጂ አትሂድ ብትለውና ብትከለክለው እንኳን እንደምንም ሸውዷት መሄዱ አይቀርም። በልሽ ይሂድ፣ ደግሞ ነገር ይዘ እንዳትመጣ አደራህን። ስትሄድ ቀጥ ብለው ወደ ቤተ ክርስቲያን፣ ከዛም ስትመለሱ ደግሞ ቀጥ ብለው ወደ ቤት። እሺ አደራህን ልጄ፣ እኔ በአንተ ምክንያት የሚመጣው ወቀሳ ሰልችቶኛል አለች። ወቀሳውን እጅ እጅ ከማለቱ የተነሳ ምርር ብላ። ይህኔም ዮናስ ደስ ብሎት እየሮጠ ወጣ። ትዕግስት ከሳሎን ዕቃ እያነሳችና እያስተካከለች ትንሽ ሽር ጉድ ስትል ሳሎኑ ቅር እያላት እንደሆነ ይሰማታል። የሆነም ዕቃ አስቀምጣ የረሳችው ይመስላትና ምንድን የረሳሁት ስትልም አንዳንዴ ቁም ብላ ለማሰብም ትሞክራለች። ይህም ጊዜ ቅር የሚላት ነገር አልገለጽ ይላታል። ስሜቱ ምንም ቢጎትታት ቤት ውስጥ ባሉ ስራዎች ምክንያት መንጎዳጎዷን አላቆመችም። በመጨረሻም ታዲያ እስኪ ውሃ ለጠጣበት ብላ በማሰብ ነበር ወደ ብፌው ስትዞር ከብፌው ውስጥ ብርጭቆዎች ጎሎ የተመለከተችው። ብፌውን ከፍታም በደንብ አጤና ብትመለከትም ብርጭቆቹ አልነበሩም። ግራ ገብቷት እንዳለ አንዱን ብርጭቆ አንስታ በሩ ልትዘጋ ስትል ደግሞ ይባስ የበሩን መስታወት እንደሌለ ተመለከተች። ተጠራጥራ ወደ መሬት ጎንበስ ስትል ስብርባሪዎቹ ተጠርገው፣ ነገር ግን ደግሞ ከመጠረግ የተረፉት ጥቂት ስብርባሪዎች ተመለከተች። ይህን ጊዜም የሆነ ስራ እንደሆነ በማወቅ
ንድዳለች። ጨጓሯም ሳይቀር ድብናለና የንዴቷን በያዘች ብርጭቆ አንድ ለኋጥሟ አንድ ደግሞ ለንዴቷ ብላ ያሰበች ይመስል ሁለት ብርጭቆ ውሃ በንዴት ያረረው ሆዷ ላይ ግጥም አረገችበት። ከንዴቷም ለመጽናናት ያሰበችው ቤት ውስጥ ባሉ ሥራዎችም ጭምር ወዲህና ወዲህ ስትል ጊዜው ወደ መምሸቱ ተጠጋ። ጀንበር ገና ዘገዝቃለች። አስራት ገና በጊዜ ከሥራ መጣና ወደ ቤት ገብቶ ሳሎን ተቀመጠ። ደክሞታል። መቀመጡ ደግሞ ከድካም የማረፍ ስሜት ሰጥቶታል። ትዕግስት ከጓዳ ወደ ሳሎን ስትመጣ አስራትን ድንግ ስላየችው ድንግጣለችና፣ ወይ ምን ነው አንተ ድምፅ አታሰማም እንዴ? አስደነገጥከኝ እኮ አለችው። የሌለሽ መስሎኝ ነው እኮ አለና እሱም አስተባበለ። ትዕግስትም ክፍል ለፊት ከጠረጴዛው ላይ ስልክ አንስታ እየተመለከተች እንዴት አመሸ ታዲያ አለች። እሱም ሰላምቷ መለሰላት። ቀን መተ ምን ነው ምሳን ሳትበላ ተመለስክ? የቱ ጋር አድርገሽው ነበር የሄድሽው? ምን ነው ዮናስ ስጠው ብየው ነበር እኮ ለምን ሳትጠይቀው ሄድክ? ሲጀመር እሱ ስራሱ መቼ ነበረ? ትዕግስት ድንግጥ ብላ፣ አይ አጭሬው፣ እኔም ተጠራጥሬው ነበር። እንደው ይህን ልጅ ምን ላድርገው? አንተም ዝም አልከው። በቃ ሰው የሚለውን አልሰማም አለኮ ብላ እያማረረች ወደ ጓዳ ተመልሳ ልትገባ ስትል አንድ ልጅ እያለቀሰ ሲመጣ ሰማች። ወዲያውኑ ትዕግስት ብሎ መጣራ ሲጀምር ትዕግስት አቤት ብላ ከቤት ብቅ ብላም ተመለከተችው። የምታውቀው ልጅ በመሆኑ ፈገግ በማለት በቃል ምን ሆነ ነው አለችው። በቃልም እንባውን እያንቆረቆርና እየተነፋረቀ ይሄ ዮናስ መቶኝ ነው፣ ለምንድነው የማትከለክሉልኝ አለ። ትዕግስት የዘወትር የሆነ ወቀሳ ዛሬ ደግሞ እሱ ይዞት መምጣቱ ቢገርማትም ወቀሳውን የትንሽ ልጅ ነው ብላ ንቃልተዎቹም ተቀበለችው እንጂ ወዲያውኑ ወደ በቃሉ እየተጠጋች እንዴ የት ተገናኝታችሁ መታ ስትልም ጠየቀችው። እና አብዲሳ ጋር ጆተኒ ስንጫወት ነው አለ። አሁንም አይኑ እያሻሸ ጭምር ዮናስ ቤተ ክርስቲያን ሊሄድ ነው ብሎና አታሏት ወደ ጆተኒ ቤት የሚሄዱ ቢገርማትም ደግሞ አያደርገውም ብላ ላለማመን ድፍረቱ የላትም። አትለኝም አሁን ያለው ጆተኒ ቤት ነው አለችው መልሳ። አዎ አለ። ሄዳ ለምን መታኸው ብላ ዋጋውን የምትሰጥለት እየመሰለው ትዕግስት ግን ወይ ጉድ፣ አረ እንደው ምን ባረገው ይሻለኛል ስትል ራሷንም ጭምር ጠየቀች። ይህን ጊዜ አገር ሰላም ነው ብሎ የሚያስበው ዮናስ እየተጣደፈ መጣ። የውጭውን በር ገባ እንዳለም በቃሉን አየው። በማየትም ብቻ ሊያልፈውም አልፈለግም፣ በእይታውም ገላመጠው። አንተ ኬት ነው የምትመጣው አለች እናቱ። ለማፈር ምንም ቦታ የሌለው ዮናስ ቆፍጠን ብሎ ከቤተ ክርስቲያን አለ። ይህን ጊዜ ትዕግስት በንዴት ቱግ ብላ አሁን ከቤተ ክርስቲያን የምትመጣው ስትል ማፈጠጠችበት። ዮናስ ደግሞ ይህም ጉዳዩ አይደለም ይባስ ብሎ አይኔን ግንባር ያድርገው የማለት ያህል ድርቅ ብሎ አዎ አለ። ከበቃሉ ጋር የተገናኝታችሁ ነው የተጣላችሁት? እዛ ጋ መንገዱ ጋ አለ። በእጁም ጭምር ወደ ኋላው እየጠቆመ ይህን ጊዜ በመክሰስ ላይ የቆመ በቃሉ ውሸቱን ነው ውሸቱን ነው። እና አብዲሳ ጋ ጆተኒ ቤት ስንጫወት በግድ በእኔ ተራ ካልተጫወትኩ ብሎ ነው የመታኝ አለ። ይህን ጊዜ ትዕግስት ከሁለቱ ፊት ቆማ የሁለቱንም ንግግር ስታዳምጥና ሁኔታቸውን ከእሷው ጭምር ስትመለከት ችሎት ላይ ያለች ያህል ተሰምቷት በሆዷ ፈገግ አለች። ለነገሩማ ይባስ ጥርሷንም ገልጣ በሳቀች ነበር። ግን ደግሞ ያ እንዳይሆን ዘወትር ቢዮናስ ምክንያት ያለማቋረጥ የሚጎርፈው ወቀሳ ውስጧን አኮማትሮታል። ሰው የሚልህን ጆሮ አይሰማም አይደል ካለች በኋላ ጠጋ ስትስለው ሊሸሻት ሲቃጣው ፈጠን ብላ ያዝ አደረገችውና ጆሮን ቁንጥጥ ስታደርገው እንዴማዬ፣ ኧረ አሳመምሽኝ አሳመምሽኝ እኮ ብሎ ምንጭቋትና ምልጧት እየሮጠ ወደ ጓዳ ገባ። እሺ ቆይ ጠብቀኝ፣ ልክን ሳላሳይ የቀረው እንደሆነ አዎ አሳያሃለሁ አለችውና ወደ በቃሉ ዞር ብላ እሺ በቃ በቃል ዝም ብለው እሺ ቆይ እኔ ዋጋውን እሰጠዋለሁ። ጎርቷል እንዴ አለችና
ለማባበልም ያህል አስባ ፊቱን እየጠራረገችለት ከጸነነች በኋላ በእጁ ዳቦ አስይዛሽኝችው። ይሄ ሁሉ ሲሆን ታዲያ አስራት ሳሎን ተቀምጦ ዝም ብሎ ያዳምጣቸው ነበር። ትዕግስት በቃሉን ሸኝታ ስትመለስ አስራትን የልጇን ንዴት ግማሽ ያሉን እሱ ላይ ለመወጣት ያሰበች ይመስል ዝም ብለ ታየዋለ አይደለም? ይሄ ልጅ ዝም ብለ ታየዋለ? ለምንድነው ግን አንድ ነገር የማትለው? ምን እስኪሆን ድረስ ነው የምጠብቀው? ስትል አጉረመረመችበት። ግራ ቢገባው እንጂ የልጁ ነገር አንድም ቀን ሰላም ሰጥቶት አያውቅም። ሰምቷት ዝም አለ። ረጅም ትንፋሽ ሲተነፍስ ትዕግስት ወደ ጓዳ ገባች። አስራት የአባቱ ምክር ትዝ አለው። ልጄ፣ ልጅ ማለት ምን ማለት እንደሆነ ትርጉሙ ይገባሃል። ለነገሩ ጉንጬን በከንቱ ሳለፋ እንጂ አንተ ይሄ እንደማይገባ አውቃለሁ። ልጄ፣ ልጅ ማለት የራስህ ትርጉም ነው። ራስህን በራሴ ማየት ያህል ነው። ልጅህን ስታይ ራስህን ያየህል ካልተሰማህ አንተ አባት ልትሆን የማትችልነ። ምክንያቱም ልጄ፣ ልጅ ማለት የራስህ ደም፣ የራስህ ሥጋ፣ የራስህ አጥንት፣ የራስህ ጥፍርና ጸጉር ነው። አባት መሆን ካቃተ ደግሞ ይሄን ማመን አትችልም። አየ ልጄ፣ አዎ አየ፣ ልጅ ማለት ቅኔው ትልቅ ነው። ልጅ ማለት ሚስጥሩ በሁለት ፊደል ብቻ የሚወሰን አይደለም። እንደዛም እንዳይመስል ልጅ ማለት ዘላለማዊነትን የምታስቀጥልበት ድልድይ ነው። ልጄ አንተም መውለድ ለእኔ እበትልን እንደሚወልድ ያህል ቀላል አልነበረም፣ ሊሆንም አይችልም። ልጄ እኔ ያልተማርኩት እኮ አንተን ለማስተማር ነው። እኔና እናቴ ተራብ ነው የተጠማ ነው የወረድ ነው የወጣ ነው የወደቅ ነው የተነሳ ነው የቆሰል ነው የደማ ነው አንተን፣ አዎ አዎ አንተን ሰው ለማድረግ ብቻ ነው። አንተ ግን ይሄ ገብቶ ያውቃል? አዎ ይሄው ቃል በአእምሮ ውስጥ እየተመላለሰና እየጮኸ ሰላም እየነሳው ሲመጣ ይታወቀዋል። አባቱም በምናቡ የስላቅ ሳቃቸውን ሲያስካኩበት ማየት ያህል አሰባቸው። እሱም የስላቅ ሳቅ አማረው። በመሳለቅም ሳቅ ሳቅ አለና አልና ሳቀ። የስላቅ ሳቁን ጓዳ ሆና የምትሰማው ትዕግስት ግራ ገብቷት ከጓዳ ብቅ ብላ በስጋት ጭምር መልከት ስትለው እሱ ተነስቶ ወደ ውጭ ወጣ። አስራት ሲወጣ ልብ ብላየችውና ወደ ጓዳ ልትመለስ ዞር ስትል ዮናስ ከኋላ ቆሞ አየችው። ልብ ብላ እያየችው፣ አረ እንደው አንተ ልጅ ምን ባደርግ ይሻለኛል? አሁን ደግሞ ለምንድነው እንደዚህ አፍጠጠ የምታየኝ? እናትህ እኮ ነኝ፣ አታውቀኝም እንዴ? እኔ መቼ አላውቅሽም አልኩኝ እንዴ? አውቅሻለሁ እንጂ አለ። የልጅ አይኖቹን አይኗ ላይ ያቁለጨለጨ። ትዕግስት ትኩር ብላ አየችውና አይ እንዲህም ተደርጎ ልጅ ይወለዳል? አቃጣይ የሆንክ አሁን ምን አለ አባትን እንደዚህ ባታሳዝነው አለችው። መቼ በእኔ ያዘነ? ደግሞ ቢያዝን እኔ ምን አገባኝ? አዎ በራሱ ልብ ነው የሚያዝነው አለና ትኩር ብሎ ተመለከታት። ይህን ጊዜ ትዕግስት በቁጣ ጮችበት። አፍን ዝጋ አንተ ልጅ፣ እንደዚህ አትበላል አልኩ አለችው። ለምዶብኝ እኮ ነው፣ እየረሳሁት ነው። ጭ ምን ይሻለኛል አለ። ይሄ እናቱን ለማስተባበል የሚጠቀምባት ስልቱ ነበረች። አረንዳው ሞታ ይርሳ። አሚን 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 እማዬ አለ በትህትና በማሾፍ ጭምር እጅ እየነሳ። ትዕግስት ቁጣዋ ብልጭ ብሎባት ዞር ብላውን ከፊቴ ዞር በልልኝ ብላ ልትመታው ስትል ሸሻትና ወደ ውጭ ወጣ። ትዕግስት ወደ ጓዳዋ ገባች። በስራ ተጠምዳና ቤቱንም እያስተካከለች ነበር። ዮናስን ዞር በል ከፊቴ ካለችውና እሱም ከቤት ከወጣ ቢያንስ 15 ደቂቃ እንደሆነ ነበር። ደሞ የት ሄደ የሚል ስሜት የተሰማት አስራት ከሄደበት ተመልሶ ሲመጣ ገና ወደ ግቢው ሊገባ እያለ ነበር ከኋላው
ሰው ሲጠራው ሰማና ዞር አለ። ወይዘሮ ሰብለ ነበሩ። እንዴት አመሻቶ አስራት አሉት። ነገር ይዘው እንደመጡ ግንባራቸው ያሳበቅባቸዋል። እግዚአብሔር ይመስገን ሰብለ እንዴት ነሽ አለ በሚስገው ልቡ ብዙ ነገር እያውጠነጠነ። አለሁ ፈጣሪ ይመስገነው። አረ እንደው አቶ አስራት የዚህ እናንተ ልጅ ነገር መላው ቸግሮኛል። ምንድን ነው የሚሻለኝ ስትል የመጣችበትን የምክንያቷን ርዕስ አነሳችለት። አስራት ልቡ ስቅል አለ። ምንድን ነው ደግሞ ምን አደረገ አለ ግዱን። እሱ ምንም አያደረገው ነገር አለና ምን አደረገ ትለኛለ። ይኸው አሁን ልጆቹን አስተባብሮ ኑ ቆርቆሮ ላይ ድንጋይ እንወርውር ብሏቸው ቆርቆሮ ላይ ወጥተው ማየት ትችላለህ፣ የወረወሩትን የድንጋይ ክምር። አረ ተው ግን አቶ አስራት ይሄ ልጅ ያጣላናል። የምትይዙልኝ ከሆነ ያዙልኝ፣ ሌላ ደረጃ ከመዳረሳችን በፊት። አዎ እኔ ትዕግስት ያልቋል። ልጅ ሲናገሩት እንኳን የሚሰማ አይደለም እኮ። ባለፈውም እንደው አጥር ስር የተከልኩትን የኮሽም ችግኝ ንቅልቅል አድርጎ ወስዶ ከልጆቹ ጋር መጫወቻ አደረገው። አረ እንደ የትኛውም ልጅ ጥፋት ያጠፋል፣ የዚህ የተለየ ነው። እንደዚህ ያለ ልጅ በሕይወት የገጥሞኝ አያውቅም። አስራት እኔ የመጨረሻዬ ነው። ትይዙልኝ እንደሆነ ያዙልኝ። አዎ በቃ ያዙልኝ በማለት አነበነቡበት። ይህን ጊዜም አስራት ንድድ ብሎ አሁን እኮ ቤት ነበረ ከምን የዋሩጦ ለጥፋት አደረሰው። አረ እንደው ምን አድርገው ትይኛለሽ? አይ ሲል እሱም መማረሩን ገለጸላት። ወይዘሮ ሰብለ ዮናስን ገና ሲያዩት ነው ይሄው የነገር ጉድ መጣ። አዎ ይሄ የነገር ጉድ የነገር ጉድጓድ የሚሉት ከሰፈሩ ልጅ ሁሉ እሱን ይጠሉታል። ይባስ ብለው የእሳቸውም ልጆች ከእሱ ጋር ሲጫወቱ ቀርቶ ድንገት በአጋጣሚ ቆሞ ሲያወሩ ድንገት ከታዩ እንኳን ከባድ ቅጣት ይጠልባቸዋል። በርበሬ ይታጠናሉ፣ አሊያም መፈጠራቸውን እስከሚጠሉ በሳማ ይገረፋሉ። ለነገሩ ለዮናስ ጥላቻ ያላቸው እሳቸው ብቻ አይደሉም፣ መላው የአካባቢው ሰው ሁሉ የጥላቻው መጠን ይለያይ ይሆናል እንጂ ጥላቻ አላቸው። አብዛኞቹ ልጆቻቸው ከእሱ ጋር እንዳይውሉና እንዳይጫወቱ ጭምር ይመከራሉ። አረ ምን ይደረጋል? እሱ ለራሱ ድንጋይ ሆኖ ድንጋይስ በአንድ ቁርጡ ይሻላል። እናንተ የወለዳችሁት ያሻችሁን አድርጉት፣ ብቻ ግን ከላይ ላህ አይበሉልኝ። አዎ ያዙልኝ፣ ኋላ እንዲያደረገችው እንዳትሉኝ፣ ሌላ ችግር ውስጥ እንዳንገባ አሉ ወይዘሮ ሰብለ። ከዛም እየተቆናጠሩ ተመልሰው ወደ ቤታቸው ሄዱ። አስራት በንዴቱ ምክንያት ውስጡ የነደደውን እሳት ለማጥፋት ያሰበ ይመስል በረጅሙ ትንፋሹን ተነፈሰና ወደ ቤት ሲገባ ከኋላው ልጁ ስክም ስክም እያለ መጣ። ዞር ብሎ ተመለከተውና በቁጣ አንተ ከየት ነው የምትመጣው አለው። ግንባሩን ኮሶ የጠጣ ያህል አኮማትሮ የመረቀንም ያህል አፍጥጦበት ዮናስ ድንግጥ አለ። ቢሆንም ግን ለተጠየቀው መልስ ለመመለስ አላመነታም። ከዚሁ ነው ሲል ምክንያት ቢሆን ብሎ አቀረበ እንጂ። አስራት ይባስ እየተናደደ መጥቶ ከየት ከዚሁ ና ና ወዲህ አለው። ዮናስ በፍርሃት እየተዋጠ መጥቶ እየተርበተበተ ከዛ ጋር እያለ ጠጋ እንደማለት አለውና ቆም አለ። በልቡ ሁኔታውን ስለገመተ አባቱ ሊይዘው የሚያስብ ከሆነ እንደሚዳቆ ለማፈትለክ ዝግጁ ሆኗል። ከየት ከዛ ጋር እሺ ና ና ወዲህ አንዴ በእጁ ቢገባለት ቢገለውም ደስ እንደሚሉ ይሰማዋል። ንዴት ሆኖ ለመቆጣጠር ምክንያት አልነበረውም። ዮናስ በጥርጣሬ እየተመለከተው ምን ነው ለምን ፈለግከኝ ይለዋል። አስራት አሁንም ኮስተር ብሎና አፍጥጦ እየተመለከተው አመጣም ና አለው። እሱም አመጣለሁ ግን ለምን በሰላም ነው አለ ዮናስ። አስራት በፍጥነት ከተጠጋው ወደ ኋላው ሸሽቶ ሊያመልጠው እንደተዘጋጀ ያውቁበታል። አባሩ ለመያዝ ደግሞ እንደማይሆንለት ያውቃል። አጭሩ ነገር አታሎ ለመያዝ መሞከሩ ብቻ ነው የታየው። የሆነ ቦታ ልልክ ነው አለና ጠጋለው። ዮናስ ግን
በፍጹም ሊታለለት አልቻለም። ወደ ኋላው ሸሸት ይያለ። እንዴ አባዬ እቺ ተጋጠጋ ለማረችኝም አለና ወደ ኋላው ዞር ብሎ ብር ብሎ ሊጠፋ ሲል አባቱ ናኮ ነው ምለ ብሎት ተከትሎት ሩጣልና ድንገት ከፊቱ መሬት ድንጋይ ሲመለከት በድጋ አድርጎ ለቀቀበት። ድንጋዩ በሩ ሄዶ ከዮናስ ማጅራት ሊያረፈ ወዲያውኑ ልጅ ዋፍቲም ውድፍት አለ። አንድ መንገደኛ ሴትዮ ሲወድቅ አይተው ጭወቷ አለቀቀችው። ታዲያ ይህን ጊዜ ማስራት ንዴት ወሰን ስላልነበረው የልጁ ባፍጢው መደፋት ምንም አላስጨነቀውም። ይባስ ሮጦ ሄዶ ብድግ አድርጎ በጥፊ ያጮለው፣ በቁንጥጫ ማጣደፈው። ዮናስ ሰማይ ምድሩ ቢዞርበትም የአባቱ ዱላ ህመሙ ስለተሰማው በጣም ጮኸ። ጩኸቱን የሚሰማቸው ትዕግስት ደንግጣ ጭምር ምንድን ነው እሱ ምን ተፈጠረ ብላ ከቤት ሮጣ ወጣች። አስራት ዮናስን ከውጪ የጎተተውና እየቆነጠጠው ይዞት መጣ። ዮናስ እያለቀሰ ነው። አባቱ ያረረው አንጀቱ እስከሚረስ ድረስ ቤት አስገብቶ በቁንጥጫ አለበው። ትዕግስት ልጇ ዮናስ ስቅስቅ ብሎ እያለቀሰ እንድታገላግለው ቢማጽናትም ልታግዘው አልፈለገችም። ይልቁንም በዝምቷ ጸንታ ወደ ጓዳዋ ገባች። ምክንያቱም ላገላግል ብትል መዘዙ ለእሷም ሊተርፍ እንደሚችል ታውቃለች። ማንም ደርሶ እንደማያገላግለው የተረዳ ዮናስ አባቱን ወደ መማፀን ገባ። ኧረ አባዬ አሳመምከኝ አሳመምከኝ አደበንከኝ እኮ። እሺ እሺ በቃ ሁለተኛ አይለምደኝም አባዬ አባዬ። እሺ በቃ ሁለተኛ አልወረውርም። ኧረ አሳመምከኝ አደበንከኝ እኮ። ኧረ ተው አባዬ ልሞትብ ነው። ተው ተው አባዬ ልሞትብ ነው እያለ ቢጮህም አባቱ በቀላሉ ሊተወው አልቻለም። የኋላ ኋላ ግን አባቱ ሲደክመውና ሲሰለቸው መቆንጠጡን ተወና በቁጣ እየጮኸበት ያቃጥልህና አቃጠልከኝ እኮ ምን ባደርግ ይሆን የሚሻለ? አረ እስኪ ንገሪ ምን ላደርግ? ዮናስ ስቅስቅ ብሎ እየነፈረቀ በማልቀስ ብስጭቱን የተወጣ ይመስል ኮሾሮ ግዛልኝ አለ። የእናቴ አባቴ አምላክ ኮሾሮ ያደርግ አለና መልሶ በጥፊ ብሎ ከመሬት አዳፋው። ወይ ለአንተ ስል ብን ብዬ ልሂድ እንዴ? በመቀጣቱ እጅጉን የተበሳጨው ዮናስ ግልፍ አድርጎት ታዲያ እኔ ምን አገባኝ አለና ደንግጦ ደግሞ እጁን አፉ ላይ ጭኖ ዝም አለ። ፍጥጥ ብሎ አባቱን ተመለከተው። አስራት ተገርሞና አዝኖ እሱም ዝም ብሎ ተመለከተው። ሳይጦራቸው ያረፉትም አባቱ ትዝ ብለውት አይ አባዬ አየሁት እኮ ልጅ ወልዶ ማሳደጉን አለ። ቁጭት ባነገበ ስሜት ተቦልቶ ደግሞ ለማልቀስም እየቃጣው አይኑን እያሻሸ አንገቱን አቀርቅሮ ዝም አለ። ዮናስ ይህን ጊዜ አባቱ ማቀርቀሩ ሲመለከትና አያየኝም ብሎ ሲያስብ አባቱን እያሽሟጠጠ ሲገላምጠው እናቱ ከጓዳ ብቅ ብላ እያየችው ነበር። ተናዳበት የምታደርገው ነገር ግራ ገብቷት ነበር። ኋላም እያየችው ውጣ ዝም አለች። እያዘነችም ወደ ጓዳዋ ተመለሰች። ዮናስ አባቱን አይታደረገውና ከተቀመጠበት መቀመጫ ስር ጎንበስ ብሎ የጨርቅ ኳሱን ያገኛል። ወዲያውኑ ቁንጥጫውንም ሆነ ሌላውን ነገር ሁሉ በመርሳት በካልሲ የተሰፋች ኳሱን ይዞ ወደ ውጪ ሊወጣ ሲል አባቱ ቀና ብሎ አየው። ደሞ ወዴት አባ ልትሄድ ነው አለው በቁጣ ጭምር እያጉረመረመበት። ዮናስ በድንጋጤ መንፈስ እየተመለከተው ኳስ ልጫወት ነው አለ። አስራት አሁንም ቆጣ ብሎ ምን ልትጫወት ነው? ነገር ልታመጣ ነው እንጂ ኳስ ያደርግህና እንደ ኳስ አንስቼ ሳላፈርጥ አርፈ ተቀመጥ አለና ፈጠጠበት። ዮናስ ኳሷን እዛው ፊቱ ጣል አደረጋትና አኩርፎ ቁጭ አለ። አስራት እጁ ላይ ሰዓት መልከት አለ። ቀጠሮ ሳይኖሩ አልቀረም። ከተቀመጠበት ተነስቶ ወደ ጓዳ ይገባና ጫማ ሊያጠልቅ ጫማውን በእጁ ይዞ ካልሲ ጠፍቶበት እየፈለገ ከጓዳ ወደ ሳሎን ይመለሳል። ሳሎንም ሲደርስ ካልሲውን መፈለግ ጀመረ። ታዲያ ካልሲውን በፈለገ ቁጥር የሚያገኘው አንድ እግሩን ብቻ ነው። ግራ ይገባውና ትዕግስት አለ። ትዕግስት ጓዳ እንዳለች አቤት አለችው።
የካልሲዎቹን ጥንድ ማን ያነሳብኝ? አጣዋቸው እኮ ሲልም ጠየቃት። ይህን ጊዜ ደግሞ ዮናስ በድንጋጤ አመዱ ቡና አለ። በፍርሃትም አባቱን ይመለከተው ጀመር። ከተቀመጠበት ተነስቶም ሊወጣ ሲል ድንገት አባቱ ወደ እሱም ዞር ብሎ ካልሲ አላየህም አንተ ልጅ አለና ጠየቀው። ጥያቄውንም ሊጠይቀው ወደ እሱ ቀና ሲል ዮናስ ቀስ ብሎ ወደ ውጭ ሊወጣ እየተንሸዋከከ ነበር። ወዲያውኑ ደግሞ ድንግጥ ብሎ ቆመ እንጂ አስራት የልጁ መደንገጥና መንሸዋከክ ግር ቢለውም ምን ሆነሃል ብሎ ሊጠይቀዋልና አመንትቶ ዝም አለ። ዮናስ በድንጋጤ ተሳቆ እንደቆመ እየተንተባተበ አይ አላየውም አለ። ትዕግስት እሷም አንድ እግር ካልሲ ይዛ ከጓዳ ብቅ አለችና ይሄን የጠፋብህ አለችው። አስራት ዞር ብሎ ተመለከታት። ሌላ አይነት መልክ ያለው ካልሲ ነበር የያዘችው። እሱን ደግሞ ከየት አገኘሽው? ከስልቻ ስር ነው ያገኘሁት። ተመሳሳይ ውስጥ ታዲያ የት አለ? እኔ እንጃ፣ ይህም ብቻ ነው ያገኘሁት። አስራት ግራ በመጋባትና በብስጭት ተስፋ ቆርጦ ቁጭ ሲል እፊት ለፊቱ ዮናስ እንኳ አሳያት። ዮናስም ከበፊቱ ይበልጥ ደንግጦ አባቱን ተመለከተው። አባቱም አንዴ ኳሷን አንዴ ዮናስን በማየት ተወዛገበ። ኋላም አስራት ከተቀመጠበት ቀስ ብሎ በመነሳት ኳሷን አነሳና ልብ ብሎ ተመለከታት። ኳሷ የተሰፋችበት ካልሲ ከአንድ እግር ካልሲው ጋርም ሲያመሳስለው በትክክልም ተነጥሎ የጠፋበት የራሱ ካልሲ ነው። በንዴ ስሜት ጭስስ አለ። ዮናስ ላይ ማፈጠጠበት። ትዕግስትም ተገርማ በመበሳጨት ጭምር አንተ ስትል ዮናስ ላይ ጮችበት። አንተ የአባትህን ካልሲን የሰፋህበት? ዮናስ ይህን ጊዜ ሁለቱ መሃል አይኑን እያቁለጨለጨ ጭምር አዎ አለ። ትዕግስት ይበልጥ ጮክ ብላ ዝም በል አንተ ደማው ይላል እንዴ? በአፉ ሙሉ አዎ ይላል ይደነስ። ይባስ ብላም ተንደርድራ ሄዳ ጆሮውን በቁንጥጫ ይዛ እሽት አደረገችው። ዮናስ ከሱቅ ብስኩት ገዝቶ እየበላና ጎንበስ ብሎ ብስኩት ብስኩቱን እያየ ወደ ቤቱ ይሄዳል። ሀብል ከፊት ለፊቱ ስልኳን እየነካካች እሷን መቀርቅራ ወደ ዮናስ ትመጣለች። ዮናስ እሱን ፊት ለፊቱን አልተመለከተም። ይልቁንም ወደ ኋላው ዞር ብሎ ሲመለከት አባቱ ከኋላው ሲመጣ ተመለከተው። ይህኔ አባቱ እንዳይደርስበት ቶሎ ቶሎ ሄዳለሁ ሲል ከሀብል ጋር ተጋጩ። ሀብል ደንግጣ ቆመችና ተመለከተችው። እንዴ አንተ እያያቴንም እንዴ አለችው በቁጣ ጭምር። አንቺስ እያይሻቴጭም እንዴ አለና አፍጥጦ አያት። ሀብልም ሆ ምኑ ነገረኛ ነው አለች ቦዷ በመገረም ጭምር ቆማ እየተመለከተችው። አረቀስ የማን ግን አለችው። የአስራት ምን ነው ብስኩት ልትገዢልኝ ነው አለና ተጉለጨለጨባት። ሀብል ውስጧ ብርግግ ሲል ተሰማት። ሆኖም ግር ብሏት እያሰላሰለች እንዳለ አስራት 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 የቱ ነው ስትል ጠየቀችው። ዮናስ ወደ ኋላ ዙር ብሎ አባቱን ሊያሳያት ሲል አባቱ ከኋላው ቆም ብሎ ሁለቱንም እየተመለከታቸው ሳለ ተመለከተው። እሱ ነው አላት ፊቱን ወደ እሷ መልሶ ሽቅብ እየተመለከታት። ሀብል ቀና ስትል አስራትን አየችው። ድንግጥ አለችና ዝም ብላ ፈጠጠችበት። አስራትም ልቡ ሲደነግጥ ተሰማው። ሆኖም ግን ድንጋጤው እንዳይታወቅበት እየጣረ ፈገግ እንደማለ ብሎ እንዴት ነሽ ሀብል ካላት በኋላ ሊጨብጣት እጁን ሲዘረጋ ሀብል ከድንጋጤዋ ለመላቀቅ እየሞከረች በጥርሷም ፈገግ እያለች አለው አንተስ እንዴት ነህ አለችና የሞት ሞቷን ጨበጠችው። አለው ፈጣሪ ይመስገነው አለ እሱም የሞት ሞቱን። አይ ጥሩ እሺ፣ ይሄ አንተ ልጅ ነው እንዴ ስትል ጠየቀችው። አዎ
ያኔ ልጅ ነው። ባለ ልጅ መሆነሃላ ለነገሩ መውለድ ብዙ ማልደነቀኝም። ቀድሞንም ማግባትን ከሰማ ቆይቻለሁ። አዎ እኔም እንደምትሰሚ እርግጠኛ ነበርኩ። አብል ሆዷን ይውጋት ያልተሰማትና ፈገግ አለች በሹፈት። ስላጣሽኝና ስለቆጨሽ ስለኔ ትከታተያለሽ ማለት ይሆን እንዴ? በማለትም በሆዷ ንግግሩን እየተረጎመችለት፣ እና ትዳር ታዲያ ምን ይመስላል? አለች የሆዷን ቦዷ እየፈተፈተች። ጥሩ ነው፣ ላከበረው ደግሞ ትልቅ ስጦታ ነው አለ። ከአንቺ የተሻልኩኝ ያለው የሚል ስላቅ በሆዱ ያነገበ በመምሰል። አብል ግን በሹፈት እየተመለከተችው ነበር። አይ ጎማና ቆማጣ የያዘውን አይለቅም አሉ። አሁንም ያለማወቁ ነገር አልተወህም ማለት ነው ስትል ደግሞ አሽሟጠጠችበት። አስራት ይህን ጊዜ ንግግሯ ግር ይለውና አልገባኝም ሲል እንድታብራራለት ይጠይቃታል። አብል ይህኔማ እሷን በማጣቱ ለማስቆጨት አሁን በእጇ መዳፍ ይገባላት ያል በማሰብ አይ ትዳርን እንደ ትልቅ ነገር አድርገው በኩራ ስታወራልኝና ስሰማ እንዲቆጨኝ ያስበ ነው ብዬ አሰብኩኝ። ቢሆንም እንደሚታየኝ ከሆነ እድለኛ ይሆንኩ አትመስልም አለች ሳቅ እየተናነቃት ጭምር። አስራትም አካሄዷ ስለገባው በትንሹም ቢሆን ሳቅ አለና በመታዘብ ስሜት ተመለከታት። ሁሉም ሰው አንድ አይነት አመለካከት ባለመኖሩ እድለኞች ነን አለ ዮናስ መካከላቸው ቆሞ። አንድ አባቱን አንድ ሀብልን አንጋጦ ይመለከታቸዋል። ሀብል አስራትን ወሬውን ካፉ ቀበል ብላ፣ በእርግጥ ዓለም ሚዛናዊ እንድትሆን እሱ ጥሩ ነው፣ ግን ደግሞ አንዳንድ ወግ አጥባቂ የሆኑ ሰዎች ሲጎዱ ሳይ ያሳዝኑኛል። ትዳር የጅሎች ተረትና ታሪክ ነው፣ በአባቶቻችን ጊዜ ቀረ። አንድ ሴት ከአንድ ወንድ ጋር፣ አንድ ወንድ ከአንድ ሴት ጋር እድሜ ልካቸው ምን እንዳለባቸው ሰው ስትል፣ አስራት የጀመረችውን ሀሳብ እስከምትጨርስ እንኳን ትዕግስት አልነበረውምና ንግግሯን አቋርጧት፣ ለይቶልሻል አለ። አይ እኔ ምንም አልለየልኝም፣ እንደውም ነገሮች ሁሉ ከበፊቱ እየተሻሻሉልኝ ነው። ለመሆኑ እናት ካረፉ ወደ 15 ዓመት አለፋቸው አይደል? ለነገሩ እንኳን እናት አባትም ሳይሆናቸው የቀረ አይመስለኝም አለች። ቁስሉን ይበልጥ ለማድማት በማሰብ ነበር ይህን ሀሳብ ያነሳችው እንጂ ከዚህ ጋር የሚገናኝ ሌላ ምክንያት በጭራሽ አልነበራትም። በእርግጥም ቁስሉ ሲነካ የማይንሰፈሰፍ ማንም እንደሌለ ሁሉ አስራትም ተሰማው። ሆኖም የሆዱን እያማሰለ አዎ ሆኗቸዋል፣ አዎ አለ። አንገቱን ወደ መሬት ደፋ አድርጎ እንደ መተከዝ እያለ ጭምር። ወዲያውኑ ደግሞ ቀና ብሎ አዎ እነሱስ በደህናው ቀን አረፉ፣ እኔ ግን አለው ባደረስኩባቸው በደል ይሄው እስካሁን የግፉ ጅራፍ ከኋላ እየተከተለ ያሰቃየኛል አላት። አይኖቹ በእንባ ሙላት ላለመስጠም እየተጣጣሩ ሀብል አሁንም ቁስሉን ይበልጥ ለመፈነቃቀል በማሰብና በማሽሟጠጥ ጭምር አዎ እሱስ ልክ ነው፣ ደግሞ በቤተሰብ ላይ ያረከው ነገር ፈጽሞ የማይገባቸው ነው። ግፉም ከባድ ነው፣ በተለይ ደግሞ ከትዳር ጋር ተደምሮ ማይቻል ነው። ዛሬ እኮ ዓለም ለአንዳንዱ ሰፊ ለአንዳንዱ ደግሞ ጠባብ ናት። ከትዳር ጋር የተቆራኘ ዕለት ጀምሮ ዓለም እየጠበበች ትመጣለች። መቼም የሚመለስ አይገባ የቀረ አይመስለኝም አለችና በፈገግታ ትፍልቅልቀች። ገብቶኛል፣ እንዲህም ነው ታዲያ። አዎ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ሁከተኛና አብያ ናት። እግሮቿን በቤት አይቀመጡም። አንድ ጊዜ በጎዳና አንድ ጊዜ በአደባባይ በየማዕዘኑ ሁሉ ታደባለች መባሉ እኔ አይደለሁም ያልኩት መጽሐፍ ቅዱስ እንጂ መልሶ ቅጣት ምት የመታ ያህል በልቡ እየተሰማው ሀብል ንግግሩ በነገርም ጠቅ ስላደረጋት እንደምናደድም እየቃጣት ባሽሙሩም ፈገግ ለማለት እየሞከረች ኧረ አስራት ስራም ቀይረሃል መሰለኝ፣ በዚህ አይነት ጥሩ ሰባኪ እንደሚወጣ ይታየኛል። ግን ደግሞ ምን ዋጋ አለው? በእናትና አባት ላይ የፈጸምከው በደል ፈጣሪ የሚቅር የሚል አይመስለኝም። እሱ ደግሞ ያሳዝናል። ለማንኛውም አስቸኳይ ቀጠሮ አለብኝና መሄዴ ነው። ምናልባት አንድ ቀን ተገናኝተን
ስላሳለፉንና ስለሚመጣው እንዲሁም የወደ ወዳችን እንጫወት ይሆናል። ታዲያ ተጠንቀቅ አለችና ድረቱን በእጇ ይነካካችው። እነኛ የፍቅር ግዚያቶች እንዳያገርሹብህ በማለት ሳቅ ሳቅ እያለች ልትሄድ ስትጣደፍ እሱም በማሾ ፈገግ አለና እግዚአብሔርም እንደ ሰው ባለመሆኑ የተነሳ ምድርም እስከ መርገም አሁንም ድረሳለች። ከእኛ ሰዎች ግን ሸምላም ተሻለች። ስለ እሷም እንዲን የተባለው ሸምላ እንኳን በሰማይ የተወሰነውን ጊዜዋን ታውቃለች። ምናልባት አልገባሽ እንደሆነ ሸምላ በሰማይ ጊዜዋን አውቃለች። ዋኖስና ጨረባ ዋልያም የመምጣታቸውን ጊዜ ይጠብቃሉ። ሕዝቤ ግን የእግዚአብሔርን ፍርድ አላወቀም። እንዲህም ነው እንግዲህ እኔስ በደሌን አምናለሁ፣ አንቺ ግን ስለምታደርጊው ነገር አስበሽ የምታውቂ አይመስለኝም። ሀብል የውስጥ ቁስሏ ምንም ያህል ቢጓጉት በጥርሷ ስቆ ማስመሰልን ተከናብታለችና ሳቀችና በፈገግታ አስራትን ተመለከተችው። በፈገግታም ሆና በእርግጥም አዎ እንዴታ፣ አዎ የገባኝ ነገር ቢኖር ታዲያ አንተ እንዳላወከኝ ነው። አየህ፣ እኔ አሁንም በምትለው ነገርም ሆነ በሌላው ብቻ በማንኛውም ነገር በለው አንዳች ነገር ስለመጨነቅ አይሰማኝም። አዎ ለምንም ነገር አልጨነቅም፣ ምክንያቱም በነፃነት ሁሉንም ነገር ማድረግ እፈልጋለሁ። ይህ የምትለው ወንጌል ሆነ የሰብዊ አስተሳሰብ እሱ ተረት ብቻ ነው። ስለ እሱ መጨነቅ አልፈልግም። ትልቁ ነገር የትኛውም አጋጣሚ ተጠቅመ ዘና ማለት መዝናና ብቻ ነው። ለማንኛውም እየረፈደብኝ ነው፣ ደህና ሁን ብላ ተሰናብተው ስትሄድ እሱም በይሺ አንቺም ደህና ሁኚ አለና ወደ ቤቱ አቀና። ይህን ጊዜ ዮናስ አባቱን ከኋላ እየተከተለ አባዬ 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 ስማ እንጂ አለው። አንዳች ተአምር ሳያሳየው እንዳያመልጠው ያሰበ ያህል እየተጣደፈ የውስጡን ቁስል በማራገፍ ላይ የነበረው አባቱ በአፍንጫው አለው። ቁጣን ባነገበ ስሜት የሀብል ንግግር ምን ያህል እንዳበሸቀው አላወቀም። ብቻ የተሰማውን ነገር ለመናገር ቸኩሏል እንጂ እናትና አባትህን አንተ በድላቸው ነው እንዴ ሞቱት? አለ አስራት። ይህን ጊዜ ይበልጡኑ ተናደደ። አንጀቱ ቆሽቶ ክስም ብሎ ሲያር ጭምር ተሰማው። ያም ሆኖ እልጁ ላይ እንደ ንዴቱ ሊሆንበት አልፈለገም። ካሁን አሁን መናገሩን ያቆምልኛል ይትወኛል ሲል ውስጡ በማበብል ጭምር ትዕግስቱን እያሰበ ዝም አለው። ዮናስ ግን በቀላሉ ሊተወው አልቻለም። አባዬ ንገረኝ እንጂ ይላል። አስራት ብስጭቱ እያሸነፈው ሲመጣ ቆም አለና ዝም ብሎ ተመለከተው። ደግሞ ትቶት ወደ ቤት ገባ። አሁን ግን ብስጭቱ እንጥሉ ድረስ ደርሶ መላው ፊቱ ፍም መስሏል። ዮናስ አሁንም ከኋላ ሆኖ መጠየቁን አላቆመም። ምናልባት ተናዷልና ድንገት ዞር ብሎ በንዴት በከረረ ክንዱ አንዴ ፊቴን በጥፌ ቢያንደኝስ ብሎም አላሰበም። ይልቁንም ይባስ ብሎ ምን አድርገን የበደልካቸው ንገረኝ እንጂ። ይህን ጊዜ አስራት ልጁን ከዚህ በላይ ለመታገስ ምንም የቀረ የትዕግስት አቅም አልነበረውም። መለፍለፉን ሊያቆም ያልቻለው ልጁ አባዬ ንገረኛ እያለ እስርስሩ በማለት ፊቱንም አሸቅቦ ተመለከተውና አባዬ ንገረኝ እንጂ እኔ የምማየ ልበድላትና እስኪ የምትሆኑ ነኒ አለና ከመትወቱም በላይ ከት ብሎ ሲስቅ ድንገት የነጎድጓድ ያህል አስራት ጮኸበት። በቃ አንተ ልጅ ሲለው ዮናስ እንደዚህ ድንግጡ ያውቃል ለማለት እሱም ራሱ ድፍረቱ አልነበረውም። ብቻ ሰማይ የወደቀበት ያህል በድንጋጤ ሲጣለ መሳቁንም በአንዴ ትቶ ነበር እንደታነቀ ሰው ጸጥ ያለው። ትዕግስትም በድንጋጤ ከጓዳ ብቅ ብላ ግራ በመጋባት ሁለቱንም ቆማ ታያቸዋለች። አስራት በጣም ከመናደዱም የተነሳ በጥፊ ሊመታው እጁን አንስቶ ተወና አፈጠጠበት። ጉንጮቹ በገዛ ንዴቱ እንጆር ይመስለዋል። ግንባሩ እንደ እሳት ላንቃ ቢነኩት የሚፋጅ ይመስሏል። በገዛ እንዴቱ መላ ሰውነቱ ወባ እንደያዘው ሰው ይዘፈዘፋል። ይህን ያልተናዶ ልጁን ሳይመታው መቅረቱ ለትዕግስት ታምሮ ሆኖባታል። ድምፁን
ዝግ አደረገና ንዴቱን ይዋጠ። አፈን ዝጋልኝ አለዛ በጄ ጦስቶናል አለው። ዮናስ ያለበትን በትክክል ያውቅም። ሱሪውም ሳይቀር በስብሷል። አይኖቹ ቆንቆውን ተፈትልከው ሊወጡ ነው እስኪባል ድረስ ሽቅባ አባቱ ላይ አፍጠዋል። ሰውነቱን ቢሆን ይንቀጠቀጣል። አስራት ያነሳው እጁን ሰበሰበና እልሆኑ እንዳንቀው እዛው እልጁ ስር በጉልበቱ ወደ መሬት ዘጭ አለ። ወደ እግሩም ዝቅ ብሎ ተደፍቶ ስቅስቅ ብሎ አለቀሰ። ትንሽ እንዳለቀሰ ቀናልና ዮናስን እየተመለከተው በሁለት እጁ ትከሻውን ይዞ እባክ እባክ ልጄ ልለምን፣ አንተንም በድዬ እንደሆነ ይቅር በለኝ፣ አንተንም በድዬ እንደሆነ ይቅር በለኝ ልጄ። እንደዚህ ልትሆን አይገባህም። እኔስ በእናትና በአባቴ ላይ ስለሰራሁት ኃጢአት ይሆናል። አንተ ግን እኔ ያረኩትን እባክህ አታድርግ። አዎ እውነት ነው። ያኔ ስለ ልጅ ምንነት በማልረዳበት ወቅት እናትና አባቴን አሳዝኛለሁ። ለዛም ይኸው ዛሬ አንተ ስለ በደሌ የመቀጫ የጅራፍ ሆነሃል። እንግዲህ ልጄ በእኔ ተማር፣ ሰው የዘራውን እንደሚያጭድ። አዎ እኔስ የፈጸምኩትን ተመልሽ የማስተካከል ባለመቻሌ ነው። አንተ ግን እድሉ አለህ። አንተም ኋላ የዚሁ ግፍ ተካፋይ እንዳትሆን ከአሁኑ የምታደርገውን አስተውል። እናም ልጄ እባክህን እባክህን አታሳዝነኝ አለና ከዮናስ ስር ተነስቶ ዝም በማለት ቁም አለ። ወደ ሶፋውም ሊቀመጥ እየተጠጋ ወትሮስ ወትሮስ ልጄ በሰፈሩት ቁና ሲሰፈሩ እንዲህም አይደል አለና አዝኖ እንዳለ ሶፋው ላይ ቁጭ አለ። ይህኔ ዮናስም በአእምሮ ውስጥ የጸጸት መዓት ጎረፈበት። አባትየውም በጸጸቱ እየተለበለበ ተቀመጠ። ትዕግስትም በቆመችበት እምባዋን እንደ ክረምት ውሃ ታፈሰዋለች። ሁሉም ልባቸው በጸጸት ተጠላለፈ። የየግላቸውንም ጸጸት እያዳመጡ ዝም ብለው ዝም አሉ።